ኢየሱስ እንደ ሞተና እንደ ተነሳ ካመነን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣጫዋል ጌታ ቃል የምንላችሁ ይህ ነው እኛ ሕያዋን ሆነን ጌታ ሲመጣ ድረስ የምንቀር ያንቀላፍተን እንቀር ዳራሱ በትእዛዝ በመላእክትም ማለቃ ድምጽ እግዚአብሔርም መለከት ከሰማይ ይወርዳል ሰላም ጤና ይስጥልኝ እንደምናላችሁ የጌታ ሰላም እና ይብዛላችሁ ኢየሱስ ክርስቶስ ጌታ ነው ጌታ እናመሰግናለን በዚህ ማለዳ እንግዲህ ሁሌ እንደምናደረገው በጸሎት እንጀምራለን ጌታ ደግ ነው ክብር ሁሉ ለእግዚአብሔር ይሁን ምረቱ በስቶልን ማለዳ ማለዳ ይኸው እየተገናኘን የእግዚአብሔርን ቃል እንካፈላለን እንግዲህ ኮሮና ከገባ ጀምሮ እስካሁን በእግዚአብሔር ፊት የእግዚአብሔርን ቃል እየተማርን ነው ይሄ ሁሉ ከእግዚአብሔር ነው ከሰው አይደለም ከስጋና ደም አይደለም ጌታ ስለረዳን ነው ክብር ለስሙ ይሆን ጌታን እናመሰግናለን ዛሬ ደግሞ በትምህርታችን ክሪስቶሎጂ ላይ ደርስናል ባለፈው ስለ እግዚአብሔር ስም ተማርን ስለ ተማርን እግዚአብሔር አለወ የሚል ተማርን ስለ ዶክትሪን ተማርን ስለዚህ ቴዎሎጂ ዋን እየተማርን ያለ ነው እየቀጠልን ዛሬ ደግሞ ክሪስቶሎጂ ደርሰናል ወይንም ነገረ ክርስቶስ ይሉታል በግዕዝ ስለሚመቸኝ ግን እኔ ስነ ክርስቶስ ለዋለው ሎጂ የሚለውን ነው ነው ስነ ክርስቶስ ነው እና እንቀጥላለን ዛሬም ደግሞ በዚህ ቶፒክ ላይ ጌታ ቢረዳን ቀደም ብዬ የገባሁት ምናልባት ለጸሎት ጊዜ እንዲኖረን እንደገናም ደግሞ አቆይቼ እንዳንለቃችሁ ነው ምናልባት አንዳንዶች ስትነግሩኝ ነበረ ፓስተር ቀስ በጣም እየፈጠንክ ነው እና እየጻፍን ስለሆነ አትቸኩልብን ብላችሁኛል ጌታ ይባርካችሁ ስላስተያየታችሁ እሺ ብያለሁ ቀስ ላለሁ ቀስ ካልኩ ግን እንግዲህ ቶፒኩን በሁለት ከፍለዋለሁ ለብዙ ነገር ልሰጣችሁ ስለምፈልግ ቶሎ ቶሎ ይሄዳለሁ ከሰዓት ጋር ማለት ነው ግን ጌታ ቢፈቅድ ግን የሚያስቸኩል ነገር ስለሌልን አሁን እንዳላችሁን በፈቃዳችሁ ሁለት ቦታ ከፍለዋለሁ ቀስ ብዬ የምናገረውን ተናግረ ይጨርሳለሁ ጌታ ይባርካችሁ ስለ ትጋታችሁ ስለምትጸልዩልኝም እግዚአብሔር አምላክ ይባርካችሁ ሰው ባህሉ አይበረታም ጌታ ብቻ ነው የሚያበረታው ስለ ምድራችን የሚል ፋሲካ ጸሎት ርሰታናለች በዛ ላይ እንጸል ያለን እግዚአብሔር ይባርካችሁ እንግዲህ እኔ ዜና አልተከታተልኩም ምን እንደሰማችሁ አላውቅም ምን እንዳለ አላውቅም ግን እንዲሁ መንፈስ ቅዱስ እንግዲህ የሚያመጣውን ይዘን እንጸል ሁላችንም እንጸልይ ወደ እውነት የምትመራ ሁሌ ጊዜ የምትራራልን እግዚአብሔር አባታችን ሆይ በዚህ ማለዳ ደግሞ ቅዱስ ስምን እንጠራለን ጌታ እግዚአብሔር ሆይ እያንዳንዷ ቀን የምረትህ ጌታ ሆይ ስጦታ ናት ማለዳ ማለዳ ምረትህ አዲስ ነውና በዚህ አዲስ ምረትህ ዛሬ ስለተገናኘህን በምረትህ ብዛት ወደ ቤትህ ገባለው እንዳለ ዳዊትም ወደፊትህ መጣን ምረትህ ይብዛልን በደላችንን ይቅርበለን ጌታ ሆይ መተላለፋችን እንደምስስልን አንተን ጌታ ሆይ እነ በውበትን የሚጋርድን በደልና ኀጢአት መተላለፍ ስንፍና ዐመፅ ጌታ ለኝነት ይቅራ ለማለት በውስጣችን ቢኖር በጌታ በኢየሱስ ስም ውስጣችን ቀድሰው እኛም ከሕይወታችን መጣል ያለብንን መጣል እንድንችል እርዳን ጌታ ሆይ ከምንወደው ኀጢአት አድነን እኛ ከወደድነው ጌታ ሆይ አንዳንዴ መልካም መስሎን ጌታ እግዚአብሔሮ ያቀፍነውን ኀጢአት ከሕይወታችን እንድታስጥለን የሚበጀውን አንተ እንድታረግ በሕይወታችን ሕይወታችንን ላንተ ሰጠን ጌታ ሆይ በዚህ ማለዳ ልጅ ኢየሱስን ግለጽልን ኢየሱስን ግለጽልን ኢየሱስን አብራልን ኢየሱስን አስተምርን ጌታ ሆይ ኢየሱስን እንድናውቀው እርዳን እግዚአብሔር መንፈስ ቅዱስ ሆይ ጌታ ሆይ ይህን ቅዱስ ይህን ብሩኬ እግዚአብሔር በግ እንደሚገባ አላወቅ ነው ጌታ ሆይ እርዳን እንድናውቀው ጌታ ሆይ በኢየሱስ ክርስቶስ ስም ምድራችንን ኢትዮጵያን ኤርትራን እንድታስብ በየዳር ሀገር ያለውን ረብሻ በመሀል ሀገር ያለ የፖለቲካ ፍጭት እግዚአብሔሮ በአየር ላይ በፌስቡክ እና በተለያየ ሚዲያዎች ደግሞ ሽብር የሚዘራ የውሸት መንፈስ የጥላቻ መንፈስ የስድብ መንፈስ ያሉ መንፈስ በኢየሱስ ስም እየተረገመ ይሁን ጌታ ሆይ ትሉድን ያረክስ በኢየሱስ ስም እግዚአብሔር የጥላቻ መንፈስ የዘረኝነት መንፈስ የመፈናቀል መንፈስ የመገፋፋት መንፈስ በኢየሱስ ስም ከምድሪቱ ላይ የተረገመ ይሁን ኦ እግዚአብሔር መንፈስ ቅዱስ አንተ ጣልቃ ካልገባ ሰው በምክር በሰው ምክር አይመለስም የሰው ልብ ለኛ ሆኗል አሸናፊው እግዚአብሔር በተፈጥሮ ተናገር በውሃ ሙላት ተናገር በሌላ ሳትናገረን ጌታ ሆይ በምህረት ወደ አንተ እንድንመለስ እርዳል ጌታ እግዚአብሔር ሆይ ጥፋት እያጥለቀለቀ ጌታ የሰው ልብ ለኛ ሆኗል ድህነት እየቀጣው የሰው ልብ ለኛ ሆኗል ጌታ መንፈስ ቅዱስ ይህን ህዝብ ይቅርበል ለኛነቱን ይቅርበል ጥላቻውን ይቅርበል ዐመፀኝነትን ይቅርበል መንፈስ ቅዱስ መራርነትን ከህዝብ ውስጥ አውጣ ጌታ ሆይ እባኬ የተፈወሰ ማይንድ ስጠን ተፈወሰ ልብ ስጠን ህዝባችንን አሰብ ጌታ ምረትህ በመሪዎቻችን ላይ ይሁን በአገር አስተዳዳሪዎቻችን ላይ ይሁን በሚኒስተሮቻችን ላይ ይሁን በፓርላማ መሪዎች ላይ ይሁን በሕግ አስከባሪዎች ላይ ይሁን በዳኞች ላይ ይሁን እግዚአብሔር አባቶ ምድሪቱን የሚያሸትት እግዚአብሔሮ ምድሪቱን ጌታ እግዚአብሔሮ መልክ ከሚያጨፈግግ ከማናቸውም የግፍ መንፈስ ተንኮል አመፅ ምድሪቱን ነፃ እንድታወጣ ጸለይን ምረትህ ጌታ እግዚአብሔሮ ይብዛልን በዛ ያለች እውነተኛን ቤተ ክርስቲያን የምትማልድ የምትጸልያዋን የኢትዮጵያን ቤተ ክርስቲያን ከከንቱ ነገር ነፃ እንድታረጋት በመካከሏ ከገባ ከከንቱ ነገር እርሾ ከእርሾ ነፃ አውጣትችን ቤተ ክርስቲያን ምህረትህ ለኢትዮጵያ ቤተ ክርስቲያን ይሁን ምህረትህ እግዚአብሔር አባቶ ለምድሪቱ ይሁን ምህረትህ እግዚአብሔር በመሪነት ላይ ላሎት ይሁን እግዚአብሔሮይ ለድሃውም ራራ ለህፃናት ራራ ለሴቶችም ራራ ለደካሞች ራራ ጧሬ ለሌላቸው ራራ ጎዳና ላይ ለወደቁት ራራላቸው ለተራቡ ራራላቸው አለኝታ ለሌላቸው ራራላቸው ስምህን ለማያውቁት ራራላቸው ምድራችንን ለአንተ ደራ ሰጠን እኛነታችን ጌታ ሆይ ለአንተ ይሁን በእኛ ላይ ሰልጥንብን ለምድሪቱ መድኃኒት አድርገን የእውነት መልእክተኞች አርገን የጽድቀ መልእክተኞች አርገን የፍቅር መልእክተኞች አርገን ጌታ ሆይ የችግሩ ክፍል ሳይሆን የመፍትሄው ክፍል አድርገን ስም ይባረክ አሁንም ጌታዊ ማለዳችን ላንተሰጠን ቅዱሳን በያሉበት ቃልን ሲሰሙ እግዚአብሔሩ በሚመች በማይመች ሁኔታ ውስጥ ያለው በፊት የታሰቡ ይሆኑ የከበዳቸው የቤታቸው ጣጣ የኖሯቸው ጣጣ የኢኮኖሚ ጣጣ የልጆቻቸው ጣጣ የትምህርት ጣጣ የትዳር ጣጣ ጌታ ሆይ አንተ እንድታየው እንቆቅልሻቸው እንዲፈታ ቃሎት በሰሙት ላይ ጌታ ሆይ መንፈስ ቅዱስ ወረደባቸው እንደሚል ኢየሱስን ስንማር መንፈስ ቅዱስ እንሆ በእያንዳንዳችን ውስጥ ተሃድሶን እንድታመጣ ደሽታን እንድታመጣ አይኖቻችንን እንድታበራ ጸለይን ጌታ ሆይ አመሰገንህ በኢየሱስ ስም አሜን ጌታ ስም የተባረከውን እግዚአብሔርን እንባርካለን እንግዲህ እንደ ወትሮ እንደምናረገው ቀጥታ ወደ እግዚአብሔር ቃል እንሄዳለን በየጊዜው ሼር ስለምታደረጉ ወገኖች ደግሞ እግዚአብሔር ይባርካችሁ ባለፈው ማክሰኞ ለት ልክ ሲጨርስ በአንድ ጊዜ ወደ አራት እስከ አራት ሺህ ነው ወደ ስድስት ሺህ ሰው ነበረ ላይ የሚከታተለው በሌላ ቻናሎች ላይም በጣም ገርቦኛል ክብር እግዚአብሔር ይሁን ምድሪቱን በእግዚአብሔር ቃል እንከድናታለን ጌታ እየረዳን ነው ክብር ለእግዚአብሔር ይሁን ሼር ስለምታደረጉ ቅዱሳን አሁንም እግዚአብሔር ይባርካችሁ ከዛ በተረፈ ቀጥታ ስለ ስነ ክርስቶስ እንማራለን ዛሬ ስነ ክርስቶስ ምን ማለት እንደሆነ ቅድም ነግሬያችኋለሁ ስለ ክርስቶስ ማለት ነገረ ክርስቶስ ስለ ክርስቶስ መማር ስለ ክርስቶስ ማወቅ ስለ ክርስቶስ መማር ኢየሱስ ማነው ብለን ማየት ነው ስለዚህ ዛሬ ስንምልክት ስለ ኢየሱስ ክርስቶስ ስትመለከቱ ኢየሱስ ክርስቶስ አብዛኛውን የኖረው ሁላችሁም እንደምታውቁት በ10 ስኩር ሜትር በማትሞላ የቆዳ ስፋት በነበራት በእስራኤል ነው በህፃነ ዘመኑ ከሄሮድስ ቁጣ ያመልጥ ዘንድ ዮሴፍና ማርያም ወደ ግብፅ ወስደውት እንደነበረ ማቴዎስ ሁለት ይነግረናል ገና ከልጅነቱ አወላለዶ ለሰው አእምሮ የሚገባ አይደለም ምክንያቱም ማርያም ገና ወጣት ልጅ እያለች የእግዚአብሔር መልክ ወደ እሷ መጥቶ ገብርኤል ወደ እሷ መጥቶ በቃ ሰላምታ ሰጥቷት የሚገርም ሰላምታ ሰጥቷት እዛ በኋላ ቅዱሱ የእግዚአብሔር መንፈስ በእሷ ላይ ጸሎባት በመንፈስ ቅዱስ ጸነሰች ድንግል ሳለች ሳታገባ ለዮሴፍ ታጭታ ሳለ ታሪኩን ታቁታላችሁ ታሪኩን ለማያቁትም ነው የምናገረው ሚዲያ ስለሆነ ብዙዎች እንዲያውቁት ነው ስለዚህ ዮሴፍ እና ማርያም ገና ከመወለዱ የሄሮድስን ቁጣ ያመልጥ ወደ ግብፅ ይዘውት መሸሽ ነበረባቸው ስለዚህ በአገልግሎቱ በህይወት ዘመኑ ሁሉ ብርቱ ተቃውሞ የገጠመው ሰው ነበር በመድረስ ይመላለስ ወደ ጢሮስና ና ወደ ሲዶና ፈቀቅ ብሎ ተመላልሷል ብዙ ጊዜ የተመላለሰው ግን በገሊላ በኢየሩሳሌም በሚገኙ ትንሽ ከተሞች ነበረ አልፎም ከሄደ ዮርዳኖስን ወንዝ ተሻግሮ በስተ ከተጓዘ ደግሞ ምናልባት ሊሰነብት የሚችለው ወደ ቢታንያ አካባቢ በወንዙ አካባቢ በሚገኙት ከተሞችና መንደሮች አካባቢ ነበረ ለዚህ ጌታ የሱስ ክርስቶስ በጣም ትልቅ አገር ኢትዮጵያን የምታክል ሰፊ አገር ውስጥ አልኖረም በጣም ትንሽ መንደሮች ውስጥ በተትንሽ አገሮች ውስጥ ነው የኖረው መንደሮች ውስጥ ነው ስራው ግን ለዓለም ሁሉ እንደተረፈውላችሁም ታውቃላችሁ እግዚአብሔርን እናመሰግናለን ስለ ኢየሱስ ክርስቶስ ባለ ብዙ አይነት ፈላስፋዎች የታሪክ ፀሐፊዎች ብዙዎች እና እንደዛ ብለዋል የሚያውቁትም እንዲህ ብለዋል ማርቆስ ስለ ሱ የተናገረዋለ ማቴዎስ ስለ ሱ የተናገረዋለ ሉቃስ ስለ ሱ የተናገረዋለ ዮሐንስ የተናገረዋለ ጋስፕል አኮርዲንግ ቱ ማርክ አኮርዲንግ ቱ ማቴዎ ማርቆስ እንደጻፈው እንደ ጻፈው ዮሐንስ እንደጻፈው እየተባለ ስለ ኢየሱስ ክርስቶስ ያዩት የአይን ምስክሮች በአይናችን ያየነውን በእጆቻችን የዳሰሱትን በጆራችን የሰማነውን እንመሰክራለን እያሉ ስለ ኢየሱስ ክርስቶስ ይመሰክሩ ነበረ ኢየሱስ ማን ነው ኢየሱስ ክርስቶስ በነበረበት ዘመን ላይ አማኝ ያልነበረ አይሁድ የታሪክ ፀሐፊ ፍላቪየስ ጆሲፈስ የሚባል ሰው ነበረ ፍላቪየስ ጆሲፈስ እንደዚህ ብሎ ይናገር ነበረ ስለ እሱ ምናልባት ስእሉንም እንድታዩ ስክሪን ላይ ላውጣላችሁ ፍላቪየስ ጆሲፈስ ሲናገር ምን ብሎ ተናገረ ወይንም ደግሞ ኢየሱስ የሚባል ጠቢብ ሰው በዚህ ወቅት ነበረ ይላል ስለዛ ዘመን ሲናገር አገላለጹ ትንሽ ቢጎረብጥም ማለት አነጋገሩ ማለት ነው ስብከቱ የኢየሱስ ክርስቶስ ታላላቅ ታምራቶችን ይፈጽም የነበረና እውነትን በደስታ ያስተምር የነበረ ሰው ነበረ ይላል እሱ በርካታ የአይሁድና የአሕዛብ ተከታዮች ነበሩት ይላል ስሙ ክርስቶስ ይባል ነበረ ይላል በእኛ መካከል በነበሩ ታላላቅ ሰዎች አነሳሽነት ጲላጦስ በመስቀል ላይ ሰቅሎ እንዲገድለው በተደረገ ጊዜ የወዱት የነበሩት ሰዎች አልካዱትም ይላል በሦስተኛው ቀን ሕያው ሆኖ ተገልጦላቸው ነበር ስለዚህና ስለ ሌሎችም በአስር ሺህ ስለሚቆጠሩ አስደናቂ ነገሮች የእግዚአብሔር ነቢያት አስቀድመው ተናግረው ነበረ በእርሱም ስም የተጠሩት ተከታዮቹ እስከ ዛሬ ድረስ በሕይወት አሉ ብሎ ጆሲፈስ ስለ ኢየሱስ ክርስቶስ የሚገርም አይነት ምስክርነት ሲናገር ትሰማላችሁ ይሄ አሁን የተመለከታቸው ፍላቪየስ ጆሲፈስ በሮማውያን ተቀጥሮ የሚሰራ ሴኪለር ወይንም ደግሞ አለማዊ ወይይሁዳዊ የሆነ እንጂ ክርስቲያን ያልሆነ የታሪክ ፀሐፊ ነው ሌሎቹም የታሪክ ፀሐፊዎች የተናገሩት አለ ስለ ኢየሱስ ክርስቶስ ዮሐንስ እንዳለ ነው ተናግረን ሁሉን ያደረገውን ሁሉ ስለሱ የተባለውን ሁሉ ታሪክ እንናገር ብንል ጊዜ አይደለም አለማት በቃንም ማለ ምክንያቱም ስለ ኢየሱስ ክርስቶስ የተጻፉትን መጽሐፍት ሁሉ ብንነግራችሁ ወይንም ደግሞ ስለ ኢየሱስ ክርስቶስ አውርተን አውርተን ልንጨርሰው ምንችለው ነገር አይደለም ስለ እሱ የተባለ ስለ ስራው ስለ በሰዎች ህይወት ውስጥ የተሰራው በእውነት ይሄ አምላክ ካልሆነ በሽተቀረ እንደ ሰው የሚወራለት ነገር ሁሉ በጣም ብዙ ነው ለሰው የበዛ ነው ግን አምላክ ነው ወደሚል ድረስ እንመጣለን ሌላው ስለ ኢየሱስ ክርስቶስ ጥሮች ሰዎች ተናግረዋል ስለ ክርስቲያኖች በኋላ አለው አማኞች የሚሉትን ነገር ግን አማኞች ያልሆኑ ክርስቲያኖች ያልሆኑ የጌታ ያልሆኑ ሰዎች ወይንም ደግሞ መናፍቃኖች ስለ ኢየሱስ ያሉትን ነግራቸዋለሁ መናፍቃን ይናገሩ የነበሩትን ነገር ልንገራችሁ በተለይ በዘመናችን ያለው የጆባ ነስ አስተማሪዎች ስለ ኢየሱስ ክርስቶስ የሚሉትን ላዛያቸው የመጀመሪያው ነገር ስለ ሥላሴ ያላቸው አመለካከት የጆባ ዊትነስ አስተምሮ በጣም ትክክል ያልሆነ ነው ክርስቲያኖች ሶስት አማልክት ያመልካለው ብለው ነው የሚሉት እውነቱ አይደለም ሌላው ኢየሱስ አናሳ ፍጡር ነው ብሎ ያምናሉ ነ አስተማሪዎች ኢየሱስ በመንፈስ እንጂ በአካል ከሞት አልተነሳም ይላሉ ከዚህ ለየ መናፍቅነት ምናለ በስብከታችን የተነሳው የሚነሳው ኢየሱስ ሕያው የሆነው በስጋ አይደለም በመንፈስ ነው ሕያው የሆነው ብለ ያስተምራል ነው ሌላው አስተምሮታቸው በ1874 ኢየሱስ በመንፈስ መጥቷል ብሎ ያስተምራሉ ከዚህ ለየ የኑፋቄ ትምህርት የለም ሌላው ደግሞ መንፈስ ቅዱስ ተንቀሳቃሽ ኃይል እንጂ መለኮት አይደለም ብለው ያስተምራሉ የኢየሱስ ክርስቶስን አምላክነት በሚቀጥለው ሳምንት ኑማቶሎጂ በሚል ወይንም ደግሞ ስነ መንፈስ ቅዱስ በሚል ደግሞ እንማራለን ስለ መለኮትነቱ ምን እንደሆነ ላሳያችሁ ወዳለው ስለሱ ስለዚህ መንፈስ ቅዱስ ተንቀሳቃሽ ኃይል ነው ብለው ነው የሚናገሩት እንጂ ስብና ያለው አይደለም መለኮትም አይደለም አምላክም አይደለም ነው የሚሉት ሌላው የጆቫ አስተማሪዎች ወይም ደግሞ የዮሃ ምስክሮች በኢትዮጵያ የክርስቶስ ደም በከፊል ነው የሚያነጻው እንጂ የኢየሱስ ክርስቶስ ደም ሙሉ ለሙሉ አያነጻም ስለዚህ መንግስት ሰማያት ለመግባት የሚያስፈልገን ነገር በኢየሱስ ደ መንጻት ብቻ ሳይሆን የሚያስፈልገን ደግሞ የራሳችንም ስራ ያስፈልጋል ብሎ ይላሉ ስለዚህ ስራንና ጸጋን ለመቀላቀል የሚሞክር የሐሰት ትምህርት ነው የጀሆባ ዊትነስ ወይንም ደግሞ የዮሃ ምስክር ትምህርት ሌላው የገሃንምና የዘላለም ፍርድ የለም የሚል ነው ኃጢአተኞች በለው ይጠፋሉ ብሎ ይናገራል እንጂ ብሎ ያስተምራሉ እንጂ በፍጹም ሲኦል የለም ብለው ነው የሚያስተምሩት ሲኦል እንደውም ከኢየሩሳሌም ውጭ ያለ የእሳት መቃጠያ ቦታ ኢየሱስ ለምሳሌ የሰጠው ነው ብለው ነው የሚያስተምሩት እና ጋንም የለም ይላሉ ይሄ ደግሞ አጌንስት ስክሪፕቸር አጌንስት ትሩዝ ነው እና አስተምህሮታቸው በጣም ከመሳቱ የተነሳ የሰው ነፍስ ከመቃብር በኋላ አይኖርም ይህን ነው የሚያስተምሩት ሊትራሊ ከነሱ ዶክመንት ላይ ያገኘትን ነው ነግራቸው የሰው ነፍስ ከመቃብር በኋላ ይህ ማለትም ማለት ነው ሰው የሚሉት ምንድን ነው እነሱ ምድርን እንወርሳለን ብለው ስለሚያስቡ መንግስተ ሰማትን አንወርስም ነው የሚሉት መንግስተ ሰማትን አንወርስም ምድር ላይ እዚሁ በምድር ላይ ነው የምንኖረው ብለው ስለሚያምኑ ነው ይህንን የሰው ነፍስ ከመቃብር በኋላ አይኖርም ብለው የሚያስተምሩት እሺ ይህንን ካልኳችሁ እንግዲህ መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ የሚለውን አንድ ጥቅስ ደግሞ ላሳያችሁ ፈልጋለሁ አሌሉያ መጽሐፍ ቅዱስ እንደዚህ ይላል ኢየሱስ ማን ለሚለው ነገር መልስ ሲሰጠን በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ በቅንፍ አብ ብይ ጻድጌዋለው ቀጥሎ ደግሞ ቃልም ወይም ክርስቶስ ማለት ነው ወይም ስለ ኢየሱስ ነው የሚናገረው እግዚአብሔር ነበረ በብላክ ኤን ዋይት የተጻፈ የእግዚአብሔር እውነት ይህ በመጀመሪያ በእግዚአብሔር ወይም በመንፈስ ቅዱስ ዘንድ ነበረ ሁሉ በርስ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም ማለት ፈጣሪነቱን ሊያሳየን ነው እዛ ጋ በእርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች ይላል ሲቀጥል አንደኛ ዮሐንስ ደግሞ በመልእክቱ ላይ ተመልክ ዘሴም ሐዋርያን የጻፈው የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን እውነተኛም በሆነው በርሱ አለን እርሱ ልጁ ኢየሱስ ክርስቶስ ነው እርሱ እውነተኛ አምላክና የዘላለም ህይወት ነው ሃሌሉያ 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 እርሱ እውነተኛ አምላክና የዘላለም ህይወት ነው ስለ ኢየሱስ ነው እየነገረያን ነው ልድገምላችሁ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ምን ልቦና ሰጠን እናውቃለን እውነተኛ በሆነው በእርሱ አለን በክርስቶስ ኢየሱስ እርሱም ልጁ ኢየሱስ ክርስቶስ ነው እርሱ እውነተኛ አምላክና የዘላለም ህይወት ነው አንድና ለዘላለም የተደላደለ እውነት ይሄ ነው እርሱ እውነተኛ አምላክና የዘላለም ህይወት ነው ስለዚህ አንድ ሰው ኢየሱስ ክርስቶስን አላምንም የሚል ከገጠማችሁ አምላክ አይደለም የሚል ከገጠማችሁ አነኛው አንስ ሄዳችሁ አሳዩት በቃ እና በመጽሐፋችን ቅዱሳት መጽሐፍት የሚያስተምሩትን ማሳየት ነው ዛሬ እየታጠቅን ያለነው ለዚህ ነው የእግዚአብሔርን እውነት ልንሞላ ያስፈልገናል ስለ ኢየሱስ ክርስቶስም ሆነ ስለ እግዚአብሔር አብ የሰው እውቀት በአንድ ጊዜ አይደለም የተገለጠላቸው የእግዚአብሔር እውነት እግዚአብሔር ማን ነው የሚለውን ስንመለከት እግዚአብሔር መጀመሪያ ሲገባቸው ሰዎች ወይንም ደግሞ በቅዱሳት መጽሐፍ ላይ ተጽፎ ደምቆ የምንመለከተው ምን ነው እግዚአብሔር ፈጣሪነቱ ነው ለሰዎች በዛ አንዳንድ ስትመለከቱ የመጀመሪያው መገለጥ ያገኘው ሰው ምንድን ነው መጀመሪያ ሰማይና ምድርን እግዚአብሔር ፈጠረ ስለዚህ የፈጣሪነት እውቀት ነበረ ቀጥሎ ደግሞ በዘጻት 153 እንደሚነግረን ስለ እግዚአብሔር ተዋጊነት ተዋግቶ ህዝቡን ስለ ማውጣቱ ስለ እንደሚቆረቆር እግዚአብሔር ተዋጊ ነው የሚለው መገለጥ ቀጠለላቸው አሁንም በብሉይ ኪዳን ስለ እግዚአብሔር ዳዊት ምን ብሎ ዘመረ መዝሙር 23 ላይ እግዚአብሔር እረኛ ነው አለ ይሄም ራሱ መገለጥ ነው ስለ እግዚአብሔር ማንነት ሰው ሊናገር ዝም ብሎ በግጥም ላይ መዝሙር ላይ እንደሚደረድር አይደለም ህይወታቸው ላይ ተጻፈውን ነው የሚናገሩት ዳዊት እረኛ ነው ከበጎች ጋር ነው የሚውለው ስለዚህ እግዚአብሔር አበራለት ሲበራለት እኔም እኮ ለእግዚአብሔር አለ ምንድነኝ በግ ነኝ ስለዚህ እግዚአብሔር ለእኔ ምኔ ነው እረኛይ ነው የሚያሳጣኝ የለም በለመለመ መስቅ ያሳድረኛል በረፍቱ ዋዘንድ ይመራኛል እያለ ዝማሬውም መደርደር ጀመረ መዝሙር ኃይለኛ የሚሆነው ከህይወታችን ላይ ከተጻፈው እውነት ስንዘምረው ነው ዝም ብሎ ስንኝና ግጥም ከሆነ አንድ ሰሞን አያልፍም ነገር ግን ህይወታችን ላይ እየተጻፈው በህይወታችን ላይ የተከተበ ነገር ስንሰብከውም ሆነ ስናስተምረውም ሆነ ወይንም ደግሞ ስንዘምረው ኃይል ይኖረዋል ስለ እግዚአብሔር መገለጡ እየጨመረ ሲመጣ ማቴዎስ 69 ላይ ስንመጣ ማንም ያልተናገረውን ማንም በብሉይም ሆነ በአዲስ ኪዳን ማንም ያልተናገረውን ጌታ ኢየሱስ ክርስቶስ ስለ እግዚአብሔር አንድ ነገር ገለጠ እሱም ምን አለ አባት ሆይ አለ ስትጸልዩ እንዲህ ብላችሁ ጸልዩ አባታችን ሆይ ወደ አባቴና ወደ አባታችሁ ይሄዳለሁ ይሄ አዲስ መገለጥ ነው እግዚአብሔርን አባቴ ብሎ የጸለ የለበብ ኢየሱስ መጣ እና በቅፎ የነበረው ልጁ ታረከው እግዚአብሔር ማን ነው እግዚአብሔር አባት ነው የሚል መገለጥ መጣ ክብር ለእግዚአብሔር ይሁን ከዛ አንደኛ ዮሐንስ አራት ላይ ስትሄዱ ደግሞ ዮሐንስ በድሜ እየሸመገለ በመጣበት ወራት አንድ ነገር ገባው ስለ እግዚአብሔር እግዚአብሔር ፍቅር ነው አለ ይሄም ስለ እግዚአብሔር የመጣ ሬቨሌሽን ነው በፊት ኢየሱስን የሚያቁት ሰዎች እንደት ነበረ አጠገባቸው የነበሩት ደቀ መዛሙርቶ ረቢ ወደ ትኖራለ ራባይ ወይም በብራይስ ራባይ ነው በአማርኛ ነው ረቢ ብሎ የተረጎሙት ራባይ ወደ ትኖራለ ራባይ እያሉ ነው የሚጠ መምህሮይ ራባይ የሚል ነው ኢየሱስን የጠሩት መምህሮይ በኋላ ደግሞ ሲቆዩ ምን ማለት ጀመሩ ጌታ ሆይ ማለት ጀመሩ ሲመገለጡ መገለጡ እንዴት እንዳደገ ተመልከቱ እያዩ ሲመጡ እየተገለጠላቸው ሲመጣ ጌታ ሆይ በእንግሊዝኛ ስር ማስተር ማለት ነው ጌቶች አለቃ ታላቅ ሆይ በጣም ጌትነቱን ከፍ ባረክ ጀመሩ ከዛ ደግሞ በመንገድ ላይ ያለ አንድ አይነት ሰውር የበርጠሚዎስ ልጅ አንድ ጊዜ በቃ ቡቱተውን ለብሶ እየለመነ እያለ አጥብቆ ጩኸ ምን እያለ ጩኸ የዳዊት ልጅ ይ ማረኝ የዳዊት ልጅ ምን እያለ ነው መሲሁ ማለት እኮ ነው መሲሁ ማረኝ የዳዊት ልጆ ማረኝ በቅዱሳት መጽሐፍት ከዳዊት የተገባለት ያኪዳን ያለው ይውልዳል የተባለው ያ ልጅ ለዳዊት የተገባለት ኪዳን ከዳዊት ቤት ላይ በትር ቁጥቋጥ ይወጣል የተባለው የዳዊት ልጅ መሲሆ ይህ አይነ ስውር የሥጋ አይኑ ታውሯል ልቡ ግን የዳዊት ልጆ ማረኝ የዳዊት ልጆ ማረኝ የዳዊት ልጆ ማረኝ እያለ ሲጮህ ኢየሱስ ክርስቶስ ቆመ አይኑን አበራለት እስቲ ሌሎች ያልገባው አልገባቸው አንድ የኢየሱስ ክርስቶስ መገለጥ መጣለ የዳዊት ልጅ አለው። ኢየሱስ ተው እንጂ የዳዊት ልጅ አትበልኝ አላለውም ምክንያቱም ነዋ ነው የትንቢቱ ተስፋ መፈጸም ስለሆነ ከዛ ደግሞ የሰው ልጅ እያለ ስለ ራሱ ይናገር ጀመር የሰው ልጅ ብሎ የሚናገረው በዳንኤል መጽሐፍ ላይ የተጻፈውን ነው የሰው ልጅ መሲህ ነው የሰው ልጅ በዘመናት ወደ ሸመገለው አመጡት ይላል ማለት ምን ማለት ነው ወደ አብ ወልድን አመጡት ማለት ነው ሁለት አካል ትመለክታላቸው በዘመናት ወደ ሸመገለው አመጡት የሰው ልጅን አመጡት ይላል ይሄ የሰው ልጅ የሚለው መልአክ አይደለም ወይንም ደግሞ ሌላ ምድራዊ ሰው አይደለም ይሄ የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ነው ፕሪ ኤግዚስተንት ክራይስት ኢየሱስ ክርስቶስ ወደ መሆን የመጣው ኢየሱስ ክርስቶስ ወደ መሆን የመጣው ወይም ደግሞ አምላክ የነበረው ወይም ደግሞ ወደ መታወቅ የመጣው አዲስ ኪዳን ላይ ከድንግል ማርያም ሲወለድ አይደለም ፕሪኤግዚስተንት ነበር በብሉይ ኪዳን ኤንጅል ጋ ተብሎ ተገልጧል የእግዚአብሔር መላክ አንድ ጊዜ እያሱ በቃ ግራ ገብቶታል ከኢያሪኮ ፊትለፊት ሆነው ሆኖ እያለ የእግዚአብሔር መልክ ወደሱ መጣ ይሄ መልክ በመጣለት ጊዜ ላይ ወደቀና ሰገደለት የዛን ጊዜ አትስገድ ለእኔ አይገባኝም አላለውም የእግዚአብሔር መልክ እዛ ቦታ ላይ ሰገደለት ማነ ሲለው እኔ ስሜ ደንቅ ነው ማወቅ ካለብህ እኔ ከእግዚአብሔር ሰራዊት አለቃ መሪ ሆኜ መጥቻ የዛን ጊዜ ራሱን ገለጠ ተናገረው እያሱ በፊቱ ተደፋና ሰገደለት ይላል አምልኮን ተቀበለ እውነተኛ እግዚአብሔር መላእክቶች አምልኮ አይቀበሉም ለዚህ ነው ገብርኤል በራይ መጽሐፍ ላይ ከዮሐንስ አምልኮን አልተቀበለም ስግደትን አልተቀበለም መላእክት ስግደት አይቀበሉም ስለ መላእክተን ማስነምራቸዋለሁ ኤንጀሎሎጂ ይባላል በሌላ ጊዜ ጌታ ቢፈቅድ ብንኖር ስለዚህ ስለ ኢየሱስ ስንማር አንዱ ልናቀው የሚገባው ነገር ምንድነው የሰው ልጅ ተብሎ የተጠራው ሜሲያኒክ ኦፊሱን ነው የሚናገረው የዳዊት ልጅ ተብሎ የተጠራው ሚሲያኒክ ተስፋውን ነው የሚናገረው መሲሐዊ ተስፋውን ከዛ ደግሞ እያደገ መጦ የእግዚአብሔር ልጅ የእግዚአብሔር ልጅ ተብሎ ተጠራ እየሆነ አይደለም የመጣው ኢየሱስ ከራባይነት ወደ ጌትነት ከጌትነት ወደ ዳዊት ልጅነት ከዳዊት ልጅነት ወደ ሰው ልጅነት እያደገ እያደገ መጣ እያልኳችሁ አይደለም ያለውት እያልኳችሁ ያለውት በሰዎች ውስጥ መረዳት እየጨምርላቸው መጣ ይሴ እያወቁት መጡ እየተከፈተላቸው መጣ በአብርሃም ሕይወት ውስጥ ብትመለከቱ ስለ እግዚአብሔር የሚገርም የስም አይነቶች ይናገራል በተገለጠለት ቁጥር መሰዌ ይሠራል በተገለጠለት ቁጥር መሰዌ ይሰራል ስለዚህ እየበራላቸው መጣ እየደመቀ መጣ ኮከቡ እያበራ መጣ ስለዚህ ስለ ኢየሱስ ክርስቶስ እየደመቀ መጣ ፕሮግሬሲቭ ኖሌጅ ነው ምናልባት አሁን የተናገርኩትን የምትጽፉ ሰዎች ካላችሁ ይኸው ወደ እናንተ ጋር እንድትጽፉት ወደኋላ አረጋለሁኝ እንግዲህ ምጽፍ እንትን ስክሪንሾት እንደምታረጉ እርግጠኛ ነኝ ስክሪንሾት ታረጉታላችሁ የሚቀጥለው ላይ ስንሄድ ደግሞ የምንመለከተው ነገር ምንድን ነው በቤተ ክርስቲያን ውስጥ ሌላው የነበረ ትልቅ ውዝግብ ነበረ በጣም የሚገርም ነው የቤተ ክርስቲያን ታሪክ ትልቁ የስነ መለኮት ረብሻና ውዝግብ የነበረው በክርስቶሎጂ ጀርባ አካባቢ ነው ወይም በስነ ክርስቶስ ዙሪያ ነው በሌላ ነገር ችግር አልነበረባቸው በአብ ችግር አልነበረባቸው በመንፈስ ቅዱስ መጨረሻ ላይ በአንድ ጉባኤ ላይ ነበር ኮንፍሊክት ነበረ ግን አጠሩት ወዲያው ብዙ ኮንፍሊክት አልነበረባቸውም። አይሁዶችም ዛጋ ችግር የለባቸው በክርስቶስ ኢየሱስ ላይ ግን ችግር ነበረባቸው ሰው ነው አምላክ ነው እንደዚህ የሚለው ነገር ውዝግብ ውስጥ ገብቷል በየዘመኑ ከየስፍራው የሚነሱት የሐሰት ትምህርቶች የሐሰት አስተምሮቶችን ለማውገዝ ቤተ ክርስቲያን በእውነተኛ የወንጌል ትምህርት አንድ አድርጋ ህዝቧን ለማስጌድ በጣም ብዙ ጊዜ ደጋግማ ደጋግማ ታላላቅ የአብያተ ክርስቲያና ስብሰባ ይደረግ ነበረ ይህንን ነው ካውንስል እያለ የምንናገረው በኋላ አሳያችኋለሁ ስለነሱ ጥቂት ነገሮች እናገራለሁ ስለዚህ በየጊዜው እየተገናኙ በስነ ክርስቶስ ዙሪያ ቤተክርስቲያን ኮንፍሊክት በተነሳ ቁጥር ያንን ለመፍታት የተነሳውን የኑፋቄ ወጀብ ለማክሰም ስብሰባ ያደረጋል ብዙ አስተምሮቶች ይነሳሉ በእኛ ዘመን ግን አስተኛ አስተምሮቶች በክርስቶስ ላይ ሲወረወሩ ጌታ ክርስቶስን የሚንቁ አስተምሮቶች ሲነሱ የሚንቁ ፓስተሮችና ወንጌላዋን ሐዋርያቶች ነቢያቶች በቃ ራሳቸውን ሾመው ሲነሱ ያንን አስተምህሮት በአንድነት አስተምህሮቱን ሰውየውን ሳይሆን አስተምህሮቱን ገምግሞ ይሄ አስተምህሮት ክርስቶሳዊ አይደለም ዶክትሪናላ ኢምፒር ነው ኑፋቄ ነው ቆሻሻ ነው የትምህርት ትምህርት ውስጡ ጉድፍ አለበት የክርስቶስን ውበት ያደበዝዛል ጤነኛ ትምህርት አይደለም ብሎ ከመቃወም ይልቅ ወደ ፐርሶናሊቲ ያታክ ይሄዳል ሰዎችን ከማነጽ ይልቅ መተማማት ይቀላል ካውንስል ይሰበሰባል ካውንስሉ ቁጭ ብሎ መጽሐፍቶቻቸውን ዘርግተው ከቅዱሳት መጽሐፍ ምሁራኖች ቁጭ ብለው ይሄ ትምህርት በእግዚአብሔር ቃል ትክክል አይደለም ይሄ ትምህርት ይስተካከል ይላሉ ኢንስቴድ እኛ የምናወራው ስለ ሰዎች ሆናል ሰምሮት ነው መታረም ያለበት እግዚአብሔር ስም የተባረከ ይሆን ወገኖቼ ሆይ ስንሄድ እንግዲህ አንዱ ላሳያችሁ የምፈልገው ነገር ምንድን ነው እንደ መግቢያ ነው የተንደረደርኩ ያለሁት የኢየሱስ ክርስቶስን አምላክነት በሚገባ እንደምንረዳ ዛሬ እንድታውቁልኝ የምፈልገው ነው ስብዕናውንም በትክክል ልንረዳ ይገባናል ኢየሱስ አምላክ ነው ብቻ ሳይሆን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስንል ስብእናውን እንረዳ ሰው ነው ሰውነቱን ከካድን ማለት አምላክነቱንም በትክክል አልተረዳነውም ማለት ነው አያቸው ሰውነቱንና አምላክነቱን ሚዛናዊ በሆነ መንገድ ልናውቀው ይገባል የኢየሱስ ክርስቶስን ስብዕና መካድ ይህም በደም ስሙኝ የኢየሱስ ክርስቶስን ስብና መካድ አምላክነቱን ከመካድ ያነሰ ስህተት አይደለም የኢየሱስ ክርስቶስን ሰውነት የሚክዱ አብያተ ክርስቲያናቶች አሉ አምላክ ብቻ ነው የሚሉ አሉ ያም ልክ ኢየሱስ ክርስቶስ አምላክ አይደለም እንደሚለው ስህተት ነው ዛሬ ብዙ ኢቫንጀሊካል ስልናስተካክለው የሚገባ አንድ እውነት ይሄ ነው ለዚህ ወገኖች ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በዚህ እውነት ላይ ቤተክርስቲያን ልትደላደል ያስፈልጋታል የኢየሱስ ክርስቶስ አምላክነት የቤተ ክርስቲያን መለያየት መከፋፈል ምክንያት ሊሆን አይገባም ነበር ነገር ግን በጣም አንፎርት ብዙ አብያተ ክርስቲያናት በኢየሱስ ክርስቶስ ጉዳይ ተከፋፍለዋል አንዳንዶቹ ሰው ነው ይሏቸዋል አንዳንዶቹ ከሞት አልተነሳም ይሏቸዋል አንዳንዶች ተነስተዋል ደግሞ ወጥተው ደግሞ ይሰብኮታል ኢየሱስ ክርስቶስን ሲሰብኮት ግን እንደ መረዳታቸው ነው አንዳንዶቹ በጣም ጥሩ መምህር አድርገው ያስተምሩታል አንዳንዶቹ ከቡዳና ከክርሽና ከመሐመድ ጋር አብረው አሰልፈው ከጥሩ ሰዎች ከጻድቃን መካከል አድርገው ያዩታል ጥሩ ሰው ብቻ አይደለም ኢየሱስ ጻድቅ ብቻ አይደለም ኢየሱስ ከዛ ያለፈ ነገር አለው እያልኳችሁ ነው ዛሬ ስለዚህ ኢየሱስ ክርስቶስ አምላክነት የቤተ ክርስቲያን የመለያየት አጀንዳ ሊሆን አይገባም እንደውም አንድ ያደረገን አንዱ ጌታ የናዝሬቱ ኢየሱስ ሊሆን ይገባል ክብርሎ ለእግዚአብሔር ይሆን እግዚአብሔርን እናመሰግናለን እንግዲህ መጽሐፍ ቅዱሳችንን ስንመረምር መጀመሪያ ከመጽሐፍ ቅዱሳችን በፊት ልንረዳ የሚገባው የመጀመሪያው የኢየሩሳሌም ጉባኤ ታስታውሳላችሁ ሐዋርያ ሥራ 15 ላይ ስለዚህ ይናገራል ከተደረጉት ታላላቅ ጉባኤዎች በጊዜውም ሆነ በአይነቱ ቀዳሚ የሆነው የኢየሩሳሌሙ ጉባኤ ነው የኢየሩሳሌም ጉባኤ የተደረገው ወደ 51 ዓ ምት ገደማ ይመስለኛል እና የተደረገው እንደ ስሙ በኢየሩሳሌም ከተማ ነው የአይሁድ ሐሰት መምህራን በጣም ያወቋቸው ነበረ ምክንያቱም ጳውሎስ እየዞረ በሰበከበት ከተማ ላይ እየተከተሉ ደግሞ ግርዛት የሚሰብኩ የመገረዝ አስተማሪዎች ነበሩ ጳውሎስ የገላትያን መልእክት ሲጽፍላቸው አንድና በማደላድል ሁኔታ ይነግራቸዋል ለአንድ ሀፍታ ለቀን አልተገዛንላቸውም ይላል ምክንያቱም መዳን በጸጋ ነው ወይስ መዳን በህግ ነው ተብሎ ኮምፕሮማይዝ አልተደረገም ጳውሎስ መዳን በጸጋ ነው ስለ ህግ ብትጠይቆ ፈሪሳዊ ነበርኩ ይላቸዋል ለዚህ ወገኖች የያሁድ የአይሁድ አስተማሪዎች ነበሩ ወይንም በእንግሊዝኛ ጁዳይዘርስ ይባላሉ ጁዳይዘርስ ማለት ምን ማለት ነው እየዞሩ ጳውሎስ የሰበካቸውን ሰዎች እየተከተሉ ኖ ኖ ኖ ኖ ኖ ይሄ በቂ አይደለም በኢየሱስ ማመን አይበቃም መጀመሪያ አንተ የአብርሃም ልጅ መሆን አለብህ የአብርሃም ልጅ ለመሆን ደግሞ መገረዝ አለብህ በዓላትን መጠበቅ አለብህ እንደገና ይህን ምግብ አትበላም ይህን ምግብ ትበላለ ሰንበት መጠበቅ አለብህ እመጣለው ስለ አስርቱ ትእዛዛት አድቨንቲስቶች ተዘጋጅታችሁ ጠብቁኝ በጣም ብዙ እንደምጽፉልኝ አይቻለሁ ትምህርቴ እንደምትወዱ ታውቃለሁ እኔም እንደምወዳችሁ ታውቃላችሁ ግን ተሴም ታይም መሰመር ያለበት ነገር አለ ስለ ሰንበት እንማራለን በፍቅር ማለት ነው ስለዚህ ጳውሎስ በአንጾኪያ በነበረበት ጊዜ ብዙ አሕዛብ ወደ ክርስትና መጥተው ስለነበረ ጳውሎስ በሄደበት ቦታ ላይ እየሄዱ ህግን ያስተብራሉ ህግን ካልተቀበል ካልተገረዛችሁ አትድኑ የሚሉ የሚያወኩ ሰዎች ነበሩ ፈሪሳውያኖች ናቸው አስቸጋሪ ሰዎች ነ ሐር 11 15 አካባቢ ታገኛቸ ረባሽ ሰዎች ናቸው ጳውሎስን የሚያሳድዱት ናቸው ጳውሎስ በሄደበት የሚያስወግሩት ናቸው ስለዚህ ኢየሩሳሌም መጣና ተከሰሰ ይሄ ጳውሎስ የሚባል ሰው አገር በጠበጠ ያልተገረዙ ሰዎች ወደ መቅደስ ያስገባል መዳን በጸጋ ነው እያለ ይሰብካል ኢየሱስን ያመነ ይድናል ህግን መፈጸም የለባችሁም እያለ ያስተምራል በጣም የሚገርም አይነት ነውጥ አመጡ ስለዚህ ኢየሩሳሌም ተመጠበጡ እና ያዕቆብ ኮንሰርቲቭ አይሁዶች ናቸው ስለዚህ ተሰበሰቡ ሁሉም ተሰብስቦ ባሉበት ጴጥሮስ ተናገረ ሁሉም ተናገሩ ከዛ በድግ አለና ያዕቆብ ይሄ ነው ወንድሞች ሆነ እኛም ሆነ አባቶቻችን ልንፈጽመው ያልቻልነውን ሕግ ተብትበን በአሕዛብ ላይ አንጫንባቸው አሕዛብ ከታነቀ ከተገከታነቀ የሞተ ነገር ከመብላት ከዚህ ከዚህ ነገር ይጠበቁ እንጂ መዳናቸው በፀጋ በኢየሱስ ክርስቶስ በማመን ነው እነሱም ማምነው ነው የዳኑት እኛም ማምነን እንሄዳ ነው ይህንን ጴጥሮስ ላይም ደርሶበታል ቆርኔሊዎስ ቤት በገባ ሰዓት ላይ መንፈስ ቅዱስ ወርዶባቸው ቆርኔሊዎስ ቤተሰቦች በልሳ ሲጸልዩ ተመለከተ ያንን ሄዶ ያንን ሰማ እንዴት ከሀሳብ ጋር በላ ብለው ጴጥሮስን በከሰሱት ሰዓት ላይ ጴጥሮስ ሄዶ ያላቸው ነገር ምንድነው ወንድሞች እኔም ለእኛ እንደወረደው መንፈስ ቅዱስ ለእነሱም ወረደ እነዚህ ኮሸር ነው የሚበሉት ወይም ደግሞ ያረከሰ ነው የሚበሉት እነዛ ደግሞ አሳማውን አሳማውንም ምኑንም ምኑንም ይበላሉ ግን መንፈስ ቅዱስ መጣና በእነዚህ አሳማ በሊታ በተባሉ ሰዎች ላይ መንፈስ ቅዱስ ወረደባቸው እነዚህ አህዛብ የተባሉ እነዚህ በቃ አይሁዶች የሚጸየፏቸው የራቆ ከእግዚአብሔር መንግስት የራቆ የጥል ግርግዳው ወደዛ ያሉ ሰዎች በእነሱ ላይ መንፈስ ቅዱስ ወረደባቸው በልሳና አልጸልዩ ከዛ ጴጥሮስ ምን አለ ለእኛ መጀመሪያ እንደሆነው መንፈስ ቅዱስ ለሀሳብ ወረደላቸው ረ እግዚአብሔር ይመስገን ብለው እናያቆብ ሁሉ እግዚአብሔር እስኪ ያመሰግኑ ድረስ በጸጋ የሆነውን ስራ መረዳት መጀመሪያ ከብዷት ነበር ቤተ ክርስቲያን ስለዚህ የኢየሩሳሌም ጉባኤ ደብዳቤ ጽፎ ውሳኔውን ቀጥታ ከዚህ በኋላ ለመዳን የህግ መጠበቅ አያስፈልጋቸው ለመዳን በኢየሱስ ክርስቶስ ማመን በቂ ነው የሚለው መልእክት ወደ አንጾኪያ ደብዳቤ ተላከላቸው በአንጾኪያ ደግሞ ብዙ ክርስቲያኖች ነበሩ አሕዛብ ነበሩ አብረው ይበላሉ አብረው ይጠጣሉ ወንጌልን አብረው ያገለግላሉ እንደም የጳውሎስ የወንጌል ማዕከል የነበረችው አንጾኪያ ነበረች ከአንጾኪያ ተነስቶ ነው ወደ ደማስቆ ሄደው ከአንጾኪያ ተነስቶ ነው ወደ አቲና ወደ አቴንስ ሄደው ከአንጾኪያ ተነስቶ ነው እስከ ሮሜ እንትኑ አገልግሎቱ እየሰፋ ሄደው ከአንጾኪያ ከአሕዛብ መንደር ነው ኢየሩሳሌም ላይ ግን ብዙ ጥንታዊ ሰዎች ነበሩ ወደ አሕዛብ ግን የደረሰው ጳውሎስ ነበረ ስለዚህ የኢየሩሳሌም ጉባኤ ያን ይመስላል የመጀመሪያው ኮንፍሊክት ያንን ይመስል ነበረ ወደሚቀጥለው ፖይንት ላይ ደግሞ ስወስዳችው ለምትጽፉ ሰዎች አሁንም ተመልሽ ኖጡ ላሳያችሁ ቅር እንዳይላችሁ ይሄለው ኖት ኦኬ ስክሪንሾት ካረጋችሁልኝ የሚቀጥለውንም እግረ መንገድ ልስጣችሁ የኢየሩሳሌም ጉባኤ ላይ ሲፈጽሙ በዚህ ጉባኤ ተወያዩ ከጳውሎስ ከባርናባስ ጋር አብረው የሚሄዱ ሰዎች ሰጡ የወሰኑት ውሳኔ ይሄ ነበረ ውሳኔያቸው ይሄ ነበረ ወንድሞች ሆይ የተጻፈው ደብዳቤ ነው የሐዋርያ ደብዳቤ ነው የኢየሩሳሌም ጉባኤ ውጤት ነው ቃለ ጉባኤያቸው ይሄ ነበረ ወንድሞች ወይ እሺ ከወንድሞች ወይ ከሐዋርያት ከሽማግሌዎች ከአሕዛብ ወገን አምነው በአንጾኪያ በሶሪያ እና በኪልቅያ ለሚገኙ ወንድሞቻችን ሰላምታ ይድረሳቸው አንዳንድ ሰዎች ያለኛ ፈቃድ ነው አቅርታ ስፔሊንግን ያለኛ ፈቃድ ከእናንተ ዘንድ ወጥተው በንግግራቸው ልባችሁን እንዳወኳችሁና እንዳናወጣችሁ ሰምተናል ስለዚህ ጥቂት ሰዎች መርጠን ከተወዳጆቹ ከበርናባስና ከጳውሎስ ጋር ወደ እናንተ ለመላክ ሁላችንም ተስማምተናል በርናባስና ጳውሎስም ስለ ጌታችን ስለ ኢየሱስ ክርስቶስ ስም ህይወታቸውን አሳልፈው የሰጡ ናቸው ስለዚህ እኛ የጻፍነውን በቃል እንዲያረጋግጡላችሁ እነሆ ይሁዳንና ሲላስን ልከናል ከእነዚህም አስፈላጊ ነገሮች በስተቀል ሌላ ተጨማሪ ሸክም እንዳንጭንባችሁ ለመንፈስ ቅዱስ ለእኛም መልካም መስሎ ታይቶናል ይኸውም ለጣዖት ከተሰዋ ነገር ከደም ታንቆ ከሞትን እንስሳ ስጋ እንዲሁም ከዝሙት ርኩሰት እንድትርቁ ነው ከነዚህ አይነት ነገሮች ብትርቁ ለእናንተ መልካም ነው ደና ሆኖ የሚል ደብዳቤ የያዕቆብ ደብዳቤ ተጽፎ ወደ አንጾኪያ ተላከ ደብዳቤ ይህንን ነው የሚመስለው ስለዚህ እያንዳንዱ ጉባኤ ሴትል አደረገ የመገረዝ የጸጋ ነገር በኢየሱስ መዳን የሚለው ኢሹ ሴትል አረገ ከዛ የሚቀጥለው ስብሰባ የነበረው ምን ነበረ ስለ የኒቅያ ጉባኤ ነው በ325 ዓመ ምት ገደማ የኒቃያ ጉባኤ እንዲሰበሰብ ምክንያት የሆኑት የመጀመሪያው ነጥብ ስለ ትንሣኤ በዓል መቼ መሆን እንዳለበት ለመነጋገር ነው የትንሣኤ በዓል መቼ እናደርገው የሚል ነው ይህ ኖርማል ነው ግሎባል ነው እንግዲህ ዛን ጊዜ ቤተ ክርስቲያን ሴንትራላይዝ ነበረች ሌላው ደግሞ የቤተ ክርስቲያን መሪ ስልጣን ስለ ማክብር በተመለከተ ወይም ደግሞ የቤተ ክርስቲያንን መሪ ኦቶሪቲ ምን ያልድረስ ነው የሚል የካህናት ኦቶሪቲ ምን መድረስ አለበት የሚል ይነጋገሩ ነበረ ሌላው የተነጋገሩት በሐሰተኞች ትምህርት የተወሰዱ አማኞች ቢመለሱ እንደገና ይጠመቁ ወይስ አይጠመቁ የሚለውን ጉዳይ ለመነጋገር በኒቅያ ተነጋግረው ነበር አጀንዳቸውን ነው እየነገርኳቸው ያለውት በሐሰተኛ ትምህርት የተወሰዱ ባክስላይድ ያደረጉ አላደም ፈርተው የካዱ ለምሳሌ ስደት በሮ ለአንሰሳ እንዳይሰጡ የካዱ ሰዎች ቢመለሱ ይጠመቁ ወይ ሳይጠመቁ ወይም ደግሞ የአሬውስ ትምህርት የነካቸው ሰዎች ቢመለሱ ያው ትምህርት እሱንም ስለ ትምህርቶቹ አሳያቸዋለሁ እነዚህ ቢመለሱ ምን እናድርግ እናጥምቃቸው አናጥምቃቸው የሚል ውይይት ነበረ ሌላው ስለ ካህናት ድንግልና ያግቡ አያግቡ ስለ ጃንደርብነት ወይም ደግሞ ጃንደረባ ሆኖ ስለመኖር ስለ እሱ ተዋይተው ነበረ ከሁሉ ግን ከሁሉ ስብሰባው ዶሚነንት ሆኖ ይዞት የነበረው አጀንዳ በአሪዮስ ምክንያት የተነሳው የስህተት ትምህርትን መመርመር ነበር ይሄ በአሪዮስ ምክንያት የተነሳው የስህተት ትምህርት ምን እንደሆነ ላሳያችሁ ፈልጋለሁ እነዚህን ነጥቦች ተመልከቱልኝ ይህን ይመስላል የስህተት ትምህርቱ የአሬዎስ ትምህርት መጀመሪያ የሚናገረው ወልድ ያልነበረበት ጊዜ ነበረ ማለት ወልድ ዘላለማዊ አይደለም ማለት ፍጡር ነው ስለዚህ አምላክ አይደለም ከአብ ጋር እኩል አይደለም ሁለተኛ ፖንት ላይ እንደምታዩት አብ ከምንም ነገር እንደ ማንኛውም ፍጡር ወልድን ፈጠረው ይሄ ማለት ማለት ነው ሰማይና ምድር እንደፈጠረ መላእክትን እንደፈጠረ አብ ወልድን ፈጠረው ወልድ የተፈጠረ ሳይሆን የተወለደ ነው መጽሐፍ የሚያስተምረ ይሄን ነው አንተ ልጄነ ዛሬ ወለድኩ አለው እንጂ ፈጠርኩ አላለው ስለዚህ አብ ከምንም ነገር እንደ ማንኛውም ፍጡር ወልድን ፈጠረው ነው የሚሉት ማለት ወልድ ፍጡር ከሆነ ምን አይደለም ማለት ነው አምላክ አይደለም የሚለው ትምህርት እንዲገባቸው ነው ሌላው አብ ወልድን ከፈጠረ በኋላ ሁሉን እንዲፈጥር ለወልድ አብ ኃይል ሰጠው ይህ ማለትም ማለት ነው ወልድ የነበረው ኦቶሪቲም ሆነ ኃይል ዴሊጌትድ ኦቶሪቲ ነው ማለት በአብ የተሰጠው ኦቶሪቲ እንጂ በራሱ ስልጣን የለውም ስለዚህ ወልድ የራሱ የሆነ የአምላክነት ስልጣን የሌለው ነው ለማለት እንዲመቻቸው ነው ይሄ በጆባዊት ነሶች ውስጥ እመለከታላችሁ ደሴ ማስተምህሮ አራተኛው ፖይንት የጻፍኩላችሁ እንደምታዩት አምልኮና ስግደት ለአብ እንጂ ለወልድ አይገባም የሚል አስተምሮ ነበር አሬዮስ ይዞ የተነሳው ስለዚህ አምልኮ እና ካልተቀበለ ኢየሱስ ምን አይደለም ጌታ አይደለም ማለት ነው እያቸው በዛ እንትኑ በጣም ተግዳሮቱ ኃይለኛ ነበር ግን የሰከኑ መሪዎች ነበሩ አስተዋይ መሪዎች ነበሩ በእግዚአብሔር ቃል ንጥር ያለ የማይቀላቀል የዶክትሪን እውቀት ያላቸው የቤተ ክርስቲያን አባቶች ካህናቶች ነበሩ አስተዋዮች በጣም ስማርት የሆኑ ቅዱሳት መጽሐፍትን መርምረው 24 ሰዓት መጽሐፍት ላይ ናቸው ይመረምራሉ ከነቢያት የተጻፈውን ይመረምራሉ ከኢሳይያስ ከኤርሚያስ እንዳአሁኑ ዘመን መጽሐፍ እንደ አፈር እንደዚህ አልበዛላቸውም አይናቸው እስኪጠፋ ድረስ ነው በቃ የሚያነቡት እስከርጅን ናቸው ሽበታቸው እዚህ ወርዶ ቆጭ ብሎ እግዚአብሔርን ቃል ነበር የሚያጠኑት ስለዚህ ወንጌል ውልፍት እንዳይል ጽኑ የሆነ ቀጥ ያለ ዶክትሪን ቀጥ ያለ ማለት ኦርቶዶክስ ማለት ነው እና ኦርቶዶክስ የዲኖሚኔሽን ወይም የቤተ ክርስቲያን ሳይሆን ኦርቶዶክስ ብዬ ስጠቀምን ማለት ነው ቀጥ ያለ ስትራይት የሆነ በቃ ፋውንዴሽናል የሆነ እውነተኛ የሆነ ማለት ነው ኦርቶዶክስ ማለት ስለዚህ ኦርቶዶክስ የሆነውን ዶክትሪን ጤነኛ የሆነውን ዶክትሪን የሐዋርያትን ዶክትሪን አቆዩልን በእውቀት እግዚአብሔርን ስለነሱ አመሰግናለሁ እና የኒቅያ ጉባኤ ውሳኔ አደረገ የኒቅያ ጉባኤ የወሰነው እንግዲህ ምንድ ነው ስለ አሪዎስ ጉዳይ ላይ ነው የኒቅያ ጉባኤ የወሰነው እንዳሳያችው የኒቅያ ጉባኤ መናረግ አሪዎስን ታረም አሉት ተስተካከል አሉት እሱ አሻፍረኛል በ እንቢያል ሆነ ብዙ ጊዜ እንደዚህ ትንሽ እናውቃለን በቃ አላደለም እንዲ መንፈሳዊ ነገር አለን የሚሉ ሰዎች ልባቸው ሲደነድን መሰበሪያቸውን ወቁ ውድቀታቸውን ተመልከቱ እዳዝም ማተር ከሰማይ ሰዓት ብታወርድ ፊት ለፊት መጥቼ ልናገር ን ከሰማይ ሰዓት ብታወርድ በቃ እግዚአብሔር በእጅ ውስጥ ሰዓት ሚያሳልፍ በ የሞተ ብታስነሳ ችግሩ ሰዎች ያራግባሉ ያራግቡና ፓፓፓፓ ይለዋል ይሄ የሰው ፐ በፊደል የፊደል መጨረሻ እንደሆነ ልታቆ ይገባል ሰው ፐ ያለ ለታ ዩዋርደላስ መቃለቀለ ስለዚህ ሰው አድናቆት ብለ ለኛ የቤተ ክርስቲያንን ሽማግሌ መሪዎች ፓስተሮችን በድሜ የበለጡን ሰዎች ከአንተ ይልቅ እውቀት ያላቸውን ሰዎች በአንተ ትላንት ሁለት በቃ ላደለ ሞቅ ያለ ጸሎ ስለጸለ በቃ ጮክ ብለ በልሳን ስለተናገር ሁለት ሶስት አጋንን ስለትንጫጫል ልትንቃቸው ብትጀምር ልትዋረድ ትጀምራለህ በዛው በቆምከው በምታገለግለው ህዝብ ፊት እግዚአብሔር ክብር ይወስድ በቃ አንተ ለት ጊዜ እንደንተ እንደምትሆነ እ ተሞልታ እንደተለቀቀች አሻንጉሊት መኪና ይታሃል ልክ እነሱ በቃ ትሞላለ ትንሽ ጊዜ ጭር ብለ ትሮጣለ ትቆማለ ዘመን አትሻገርም ለትውልድ የሚሆን ነገር አይኖርህም ለትውልድ የሚሆንን ነገር እንዲኖር ከፈለግ ቢሃምብል እኔ በማቃቸው ሰዎች አቃለሁ የቤተ ክርስቲያን ሽማግሌዎች ሚስት የመረጡላቸው ወንጌላዋሪን አውቃለሁ ዳትማች መታዘዝ ነበራቸው እከሌና አግባት ብለውት ሽማግሌዎች ተሰብስበው ባርከው ድረውታል አንድ አባት ይ ትስማት መሰጠት ትስማት አክብሮት ለቤተ ክርስቲያን ነበራቸው መንፈሳዊ ሰዎች የሚሰጡት ኦፒኒን ሪስፔክትድ ነበር እኔ ማውቃለሁ አንተ ማውቃለሁ ይሄ የፌስቡክ ዘመን ነው ሁሉ ደጋሚ ሁሉ አስተማሪ ሁሉ ዘማሪ ሁሉ ዋቂ ሁሉ ኮመንተተር በሁሉ ላይ በሁሉ ላይ ሁሉ ኮመንቴተር ነው ወገኖች ሆይ ቢሃምብል ታረም ስትባል ቢሃምብል እዳዝም ማተር ነቢይውን ክንፍ አቆጥቁጥ እንደ አቡየማን ነው የሚባሉት በረሩ ከሚባሉት አንተም እዛ ክለብት ገባ የበረርክ ሰው ብትሆን እንኳን ፕሊስ ቢሃምብል በጣም ሃምብል ሆን ትቢተኛ በቤቴ አይጸናም ይላል እግዚአብሔር ቃል እግዚአብሔር ትቢተኞችን ይቃወማል አሪዎስ ትምህርት ይሁን ዛሬ ቴዎሎጂ ልትማር ብቻ አይደለም የመጣው ትቶን አሪዎስን ተመልክተ ቶቶን በጣም ቆንጆ ዘማሪ ነበረ አቤት ድምፁ ልክ እንደ ሉሲፈር ሉሲፈርም ዘማሪ ነበረ ድምፁ ያማረ ነበር አሪዎስ ዘማሪ ነበር የቤተ ክርስቲያን ካህንም ነው መዝሙር ይጽፋል በመዝሙር በጣም የስላሴ እምነት የሚያምኑትን ይሳደብ ነበረ ይ እዛ ደረጃ ላይ እምቢያለ በቃ ከቤተክርስቲያን ክርስቲያን ተቃወገሱ እናጣሉት ወደዛ እስካሁን ድረስ ው ጆባዊት ሆኖ በየሰፈሩ ይረብሻል ስለዚህ በዚህ ስብሰባ ላይ ነው ኢየሱስ ክርስቶስ አንድና ለመጨረሻ ጊዜ መስመር አሰመሩለት እነሱም ፍጹም ሰው ፍጹም አምላክነቱን ለመግለጥ ባለፈው ሳምንት ያሳየኋችሁን ይህን ነገር ተናገሩ ሁሉን በያዘ ሰማይና ምድርን የሚታይ የማይታየውን በፍጥር በአንድ አምላክ በእግዚአብሔር እናምናለን። ዓለም ሳይፈጠር ከእርሱ በተወለደ የአብ አንድያ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ እውነተኛ አምላክ የተወለደ እንጂ ያልተፈጠረ በመለኮቱ ከአብ ጋር የሚተካከል ሁሉ በእርሱ የሆነ ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ የወረደ በመንፈስ ቅዱስ ከቅድስት ድንግል ማርያም ሰው ሆነ ሰው ሆኖም በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ ታመመ ይላል ወይም ተሰቃየ ለማለት ነው ሞተ ተቀበረ በሦስተኛውም ቀን ከሙታን ተለይቶ ተነሳ በቅዱሳት መጽሐፍት እንደ ተጻፈ በክብር ወደ ሰማ አረገ በአባቱን ቀኝ ተቀመጠ ዳግመኛም በሕያዋንና በሙታን ይፈርዘን በጌትነት ይመጣል ለመንግሥቱም ፍጻሜ የለውም ሃሌሉያ ኢየሱስ ክርስቶስ ጌታ ነው ቤተ ክርስቲያን ይህንን ወስና አሰመረችበት በኒቅያ ጉባኤ ላይ ስለ ኢየሱስ ሰውነትና አምላክነት የሚቀጥለው ስብሰባ ደግሞ የተደረገው በኮንስታንቲኖፕል ነው ኮንስታንቲኖፕል በአማርኛ ሲተረጉሙት ወይም በግዝ የቁስጥንጥንያ ይሉታል የቁስጥንጥንያ ጉባኤ በዛ በተደረገው ጉባኤ ይሄ ደግሞ በ381 አካባቢ ነው በኒቅያ የተደረገውን ጉባኤ ሙሉ ለሙሉ የሚቀበልና የሚያጸና ነበረ እሲ ቅድም ያነበብኩላችሁን ሙሉ ለሙሉ እሲ ጉባኤ በተለዋወጠ ቁጥር አይለዋወጥም አንዱ በሰራው አንዱ ይሰራል አንዱ በሰራው አንዱ ይሰራል በአብያተ ክርስቲያናትም ሊሆን የሚገባው እንደዛ ነው ስለዚህ የመሰብሰባቸው ምክንያት በዚህ በኮንስታንቲኖፕል የመሰብሰባቸው ምክንያት አፖሎናሪዝም የሚባል ትምህርት አለ ይቅርታ በአማርኛ ፕሮናንስ ማድረግ ስለቃጣኛ አቡሊናሪዮስ በአማርኛ እና ሌላው ደግሞ የአውሰቢዩስ ወይም ደግሞ ኢበናይትስ የሚባሉ በእንግሊዝኛ አፖለናሪዝም እና ኢበናይቲዝም እነዚህን ሁለቱን አሳያቸዋለሁ ምን ማለት እንደሆነ ሁለት የሐሰት ትምህርቶች እንደገና ቆጥቁ ተወጡባቸው አሪዮስን ገፋ ሲያደረጉ ሌሎች ደግሞ ሁለት ኤክስትሪሞች ተነሱባቸው አያልቀምኮ እኮ የቤተ ክርስቲያን መከራ አቤት የመሪነት ገባድነቱ አሁን በቁስጥንጥኒዎስ የነበረው ስብሰባ ላይ የፍልስፍና ሊቅ የነበረው አፖሎናሪዮስ ወይም ደግሞ አፖሎነሪዝም የክህደት ትምህርቶችን ያስተምር ነበረ ፈላስፋ ነው እንግዲህ የግሪክ ፍላስፋዎች ደግሞ ይቀዳቅላሉ እስካሁን ድረስ የካቶሊክ ቤተ ክርስቲያን የምትቸገርበት የፕሌቶ ፍልስፍና አለ። ፕሎቶኒዝም በጣም ቤተ የጎዳ ነው በሌላ ዘመን ሌላ ጊዜ እንማረዋለን ኢየሱስ በስጋ መከራን እና ሞትን ሊቀበል የቻለው የኢየሱስ መለኮታዊነት በሰው ስለተተካ ነው ይል ምን ማለት ነው መለኮታዊነቱን አቁመዋል ይላል በአንድ በኩል ሌላው ደግሞ ምን ብሎ ይናገራል በስላሴ መካከል መበላለጥ አለ ይላል አብ ከሁሉ ይበልጣል ወልድ ደግሞ ያንሳል ከመንፈስ ቅዱስ ይበልጣል እንዲሁም መንፈስ ቅዱስ ከሁለቱም የስላሴ አካላት ያንሳል ብሎ የሚያስተምር ሰው ነበረ አቡለናሪዮስ ሌላው አስተምሮቱ ምን ነበረ እግዚአብሔር በአካል እንጂ ይቅርታ በአካል አንድ እንጂ ሶስት አይደለም ማለትም ማለት ነው ወልድ መንፈስ ቅዱስ የሚባል የለም አንድ አምላክ የሚለው አካሉ አንድ ነው ነው የሚለው ስለዚህ እግዚአብሔር በፐብሊክ ኪዳን እንደ አብ በአዲስ ኪዳን እንደ ወልድ በመጨረሻ በሐዋርያት ዘመን ደግሞ እንደ መንፈስ ቅዱስ ሆኖ መጥተዋል ይላል ይሄ በኦንሊ አስተምህሮት ውስጥ ጥቂት ፍንትው ፍንጥቅ ብላለች እዛ ውስጥ እንደዚህ አለ እሺ የሚረብሹ ሰዎች ካላችሁ ዋርኒንግ ሰጣቸዋለሁ አው ብሎክ ዩ As what I show, Allah. Now, I don't know distract at Just listen to the word of God. Okay, entertainment can "Feel free, please enjoy." lela Buzur, Ramon, And I encourage you to go. Again, if you want to listen, please stay here and don't disturb Attabi, Thank you. You can not leave. um, let's see. Ando, xiabir, babuli, kidan, ab, baadis, kidan, dagma, world, Bamacharasham machar, በሐዋርያ ዘመን እንደ መንፈስ ቅዱስ ሆኖ መጥተዋል ብለው ነው የሚያስተምሩት እንደገና በዚህ ስብሰባ ሐሰተኞቹ መምህራን ለመመለስ እምቢ በማለታቸው ከቤተ ክርስቲያንና ከክህነታቸው አስወገዷቸው የሐሰት አስተማሪዎች ቀድሞ በነበራቸው ስታትስ ሊጠሩ አይገባም ቀድሞ በነበራቸው ክብር ሊታዩ አይገባም ስለዚህ ሪሙቭ ያደረጓቸው ነበረ ስለዚህ ከቤተ ክርስቲያን መታገድ ወይም የቤተ ክርስቲያን ዲስፕሊን ዛሬ የጀምር አይደለም ለነገሩ በዚህ ዘመን የቤተ ክርስቲያን ዲስፕሊን የሚባል የለም እዚህ ጋር ብታግደው እዛኛው ቦታ ላይ ይሄዳል እዚህ ሀሰተኛ ብለ ያወገዝከውን አስተማሪ እዛ ጋር ተሰብስበው ሀሌሉያ ብለው ይቀበሉታል ችግር የለም ስለዚህ ይሄ የሚያሳየው ምንድን ነው ቤተ ክርስቲያን በአንድ ቅርጽ ውስጥ አይደለችም በአርቲፊሻል የሆነ ዲፕሎማሲ የሆነ ህብረት ነው ያለው አንዱ በአንዱ ላይ ኦቶሪቲ የለውም አንዱ በአንዱ ላይ ምንም የመገዛዛትና የመያያዝ ነገር አይታየው እና ያንን ሳልጠቅስ ማለፍ አልፈልገም ሌላ ቢያሉ አሻፈረኛሉ የዲስፕሊን ኢሹ በዚህም ቤተ ክርስቲያን ያስፈልጋል በዚህም ዘመን ግን ለበጎ ነው ለበጎ ነው አስተምሮ መገሰጽ ልጆችን እንደምገስጽ ማለት ነው አባት የሆኑ ሰዎች ማቹርድ የሆኑ ሰዎች መምከርና መገሰጽ ማወቅ አለባቸው ፖፕላር መሆን የሚፈልጉ ሰዎች መታወቅ የሚፈልጉ ሰዎች በቃል አይደለም በቃ መንፈሳዊ አባታችን ጋሽዬ ጋሽዬ ለመባል የሚፈልጉ ሰዎች ብቻ አይገስጹም እያባብላሉ እውነትን በፍቅር መናገር ያስፈልገናል ወገኖች ለዚህ ጉባኤው በአቦል በመንፈስ ቅዱስ አንድ አምላክ የሚያምኑትን ብቻ እንደሚቀበል አውጆ ተለያዩ ማለት ነው ስለዚህ እና ቡለናሪዎስ ሌሎችም የአሰት አስተማሪዎች በዚህ ተወግዘው ናውሲቪዩስ ተባረሩ ማለት ነው ይሄ የቁስጥንጥንያ ወይም ኮንስታንቲኖፕል ይቅርታ የኮንስታንቲኖፕል የነሱ የስብሰባው ውጤት ነው ማለት ነው ሌላው የስብሰባው የነበረው ደግሞ በኢየሱስ ክርስቶስ አምላክነት ላይ ጌትነት ላይ ስለ በተመለከተ የኤፌሶን ስብሰባ ነው የኤፌሶኑ ስብሰባ የነበረው ደግሞ በ43 ዓ ምት ነው በ143 በዚሁ ስብሰባ የተወገዘው ንስጥሮስ የሚባል ሰው ነው ወይም ኔስትሮስ በእንግሊዝኛ አን የሚባል ሰው ነው የሐሰት ትምህርት ያስተምር ነበረ ይሄ ስብሰባ ከሌሎቹ የሚለየው በጣም በጣም ንትርክ የበዛበት ስብሰባ ነበረ በቤተክርስቲያን እንደዛ መከፋፈል ሆነ አቅም እና የቤተ ክርስቲያን ፓትሪያክ ነበር ይሄ ሰውዬ ወይንም ደግሞ ቢሾፕ ልትሉ ትችላላችሁ ወይም ጳጳስ ማለት ነው ንስጥሮስ ጳጳስ ነበር አንድ ትክክል ነገር ተናገረ ይህን ስናገር አሁንም በአክብሮት ነው ስለ ማርያም አማላጅነት አላምንም አለ ትሮ ትክክል ነው መረዳቱ ነው ትክክል ቢሆንም ምን ብሎ ያስተምር ነበር ግን ኢየሱስ ክርስቶስ ሁለት ስብዕና ሁለት አይነት ፈቃድ ሁለት አይነት አካል ነበረው ብሎ የሚል የስህተት ትምህርት ያስተምር ነበር ሁለት አይነት አካል ኢየሱስ አምላኩና ኢየሱስ ሰው የሚል ሁለት አምላክ እንደገና ደግሞ ሁለት ስብና ሁለት ፈቃድ ሁለት አይነት ስሜት የተለያየ አድርጎ ያስቀምጠው ነበር ይሄ በጣም ስህተት እንደሆነ በአስተምሮታቸው ገልጠው አውግዘውታል እንደገና በኤፌሶን ላይ ሁለተኛ ጊዜ ስብሰባ ተደረገ በዚህ ላይ ደግሞ አውጥኬ የተባለ አንድ መነኩስ ነበረ ንስጥሮ ያስተማረውን ቅድም ንስጥሮ ሲያስተማረውን ኢየሱስ ክርስቶስ ሁለት ስብና አለው የሚለውን ትምህርት ለመቃወም በቃ በጣም ጽንፈኛ ሆነ ከፅንፈኝነቱ የተነሳ ወደ ሌላ ስህተት ውስጥ እሱም ገባ ስለዚህ እርሱም ኢየሱስ ክርስቶስ አምላክነቱና ሰውነቱ ተቀላቅሎ ተዋህዶ አንድ ሌላ አይነት ስብና ሆኗአላለ እና ያኛው ለየብቻ ናቸዋል ይሄ ደግሞ ተቀላቅሎ ሌላ አንድ ሌላ አይነት ሰውና አምላክ የሆነ ተፈጥሮ ወይም ሌላ አይነት ተፈጥሮ ክርኤት አደረገ ይህንንም ጉባኤ ያዋገዛው ኖ ኖ ኖ ኖ አንድን ነገር ከሚገባው በላይ ስንለጥጠው ችግር ውስጥ እንገባለን ችግር ውስጥ እንገባለን አንድ ስዕል አሳያቸዋለሁ ስለ አብሳውያን የሚባሉ ነበሩ ይህን ስል ተመልከቱ ኦኬ ኦኬ የሚባሉ ሰዎች ነበሩ በኢየሱስ ክርስቶስ ይሄ ሰ የሚለው ሰው አ የሚለው ደግሞ አምላክ የሚል ነው ስለዚህ ምንድነው አብሳውያን ያደረጉት ነገር ዲናይድ ዲቫይን ኔቸር እዛ ላይ ጻፍኩላቸው አውቄ ነው መለኮታዊ ተፈጥሮውን ድና ያደረጉ ምን ማለት ነው በስሉ ላይ ላሳያችሁ የምፈልገው ይሄንን ካንስል አውት ኢየሱስ ክርስቶስ ስ ማን ቢንግ ሰው ብቻ ነው ብሎ ማለት ጀመሩ ይሄ ደግሞ በጣም ስህተት እንደሆነ ልናውቅ ይገባል ኢየሱስ ክርስቶስ መለኮትነቱን አወጣን ማለት ወንጌልን በግማሽ ተቀበልን ማለት ነው እና አብሳውያን በእንግሊዝኛ ኢቨናይትስ ይባላሉ በጣም አጥባቂ አይሁዶች ናቸው አጥባቂ አይሁድ ክርስቲያኖች ናቸው ከዩዲ ባክግራውንድ ያላቸው እና እግዚአብሔር ኢየሱስን ለመሲህነት የመረጠው የሙሴን ህግ ጠንቅቆ ስለፈጸመ ነው ይላል እና ወልድ የተመረጠው ህግ ስለተፈጸመ ነው ይላሉ ይሄ ደግሞ ወደ ሌላ ነገር ነው ሰውነቱን እንጂ አምላክነቱን አያሳይም በሰማያት ነው አንተ ልጅ ዛሬ ወለድኩ ያለው በሰማያት ነው ስለዚህ ኢየሱስ ክርስቶስ ህግን የት ፈጽሞ ነው የተመረጠው ህግን ስለፈጸመ ሰው እሱ ከህግ በላይ ነው የሰው ልጅ እና ኢየሱስ ክርስቶስ እና እንደ ሰው ወርዶ ስቱን ስሳሳት ሲፈጽም ያን ጊዜ የመረጠው ይላል እንደሱ አይደለም እንደውም ማስተምሮታቸው ብሎ ይናገራሉ ኢየሱስ መሲህ መሆኑን ያወቀው ራሱ በተጠመቀበትና መንፈስ ቅዱስ በሞላው ጊዜ ነው ይላሉ አይደለም በ13 ዓመቱ አካባቢ አይደለም እንዴ ጠፍቶ ከእናትና ከአባቱ ጠፍቶ ባለበት ሰዓት ላይ በኢየሩሳሌም መቅደስ ቆሞ ከካህናት ጋር ሲነጋገር ማርያም መታ ምነው ልጅ ያስጨነከን ስትለው ምን አላት በአባቴ ቤት ሆን ዘንድ እንዲገባኝ አታውቁ ምን አላቸው አባቱ እግዚአብሔርን አባት ብሎ ይተራ ነበር 13 ዓመት እሱ በስጋ ያለው አባት ዮሴፍ ነው ግን በስጋ ያለው ስላቸው የማርያም ጠባቂ ማለት ነው ዶክትሪናን ሌላ እንዳተረጎሙብኝ ስለዚህ ኢየሱስ መሲሞኑን ያወቀው በተጠመቀበት ጊዜ አይደለም ቀድሞም ያውቀው ነበረ እና ሌላው ደግሞ የኢየሱስ ክርስቶስን አምላክነትና ኢየሱስ ክርስቶስ ከድንግል መወለዱን አምኑ ነበር ሰው ነው እንደ ሰው ከሰው ነው የተወለደው ከዮሴፍ ነው የተወለደው የአባቱ ስም የሹዋ ቤን ጆሴፍ ነው ወይም ደግሞ እሱ የዮሴፍ ልጅ ነው ብለው ነው የሚያስተምሩት ያ ደግሞ አይደለም መጽሐፍትም የሚያስተምሩ ነው እነዚህ አስተማሪዎች ብዙ ዘመን ኖረዋል ብዙ ጊዜም ተገልጠው ነበር ሌላ አስተምህሮ አሳያቸዋለሁ ስለ አብሳውያን አሁን ያስተማርኳችሁ ይህንን ነው ምናልባት የተነገርኳችሁ ይህን ነው አብሳውያን ይህን ስል በደንብ አስታውሱ ምንን ይክዳሉ አልኳችሁ አምላክነቱን ይክዳሉ የሚቀጥሉትን አስተማሪ አይነቶች ደግሞ ላሳያችሁ ፈልጋለሁ እነሱም ዶሴታውያን ይባላሉ ዶሴታውያን እነዚህ ደግሞ በአይነታቸው በእንግሊዝኛ ዶሴትዝም ይባላል ዶሴታውያን የኢየሱስን ሰው መሆንና የኢየሱስን ስጋ ለብሶ መምጣቱን ይክዳል ይሄ ደግሞ በጣም የተለየ ነው ኢየሱስ ስጋ ለብሶ አልምጣም የሚል አስተምሮ ነው እነዛ ነው አምላክ አይደለም አሉ እነዚህ ደግሞ አይ ኢየሱስ ክርስቶስ ሰው አይደለም ስለዚህ መለኮታዊ ክርስቶስ አራበውም መለኮታዊ ክርስቶስ አልጠማውም መለኮታዊ ክርስቶስ መከራን አልተቀበለም መለኮታዊ ክርስቶስ አልተሰቀለም ብለው ያምኑ ነበር ስለዚህ ኢየሱስ ለምን መጣ ምንድነው ነው ይሄ ሁሉ ይ ኢየሱስ እሱ ክርስቶስ ካልሆነ እና መለኮት ካልሆነ ወይም ስጋ ለብሶ ካልመጣ ለእኛ ምን ሰራለን ታዲያ ለምን መጣ ኢየሱስ ክርስቶስ ታዲያ ስጋ ለብሶ ካልመጣ እንዴት መጣ መንፈሱ ነው መጣ ይሄ የዶሴታውያን አስተምህሮ ነበረ ይህንን በስዕል ላሳያችሁ ይፈልጋለው የዶሴታውያን አመለካከት እነሱ ደግሞ የሚክዱት ምን ነው ዲናይ ማን ኔቸር የኢየሱስ ክርስቶስን ስብና ሲክዱት እንመለከታለን እርግጠኛ አልቸኮልኩ ማደል ዛሬ ረጋ አልኩኝ አይ ሆፕ የጌታ ስም የተባረከ ይሆን እና እየቀጠልኩኝ ሲሄድ ደግሞ ሌላ ላሳያችሁ የምፈልገው አስተምህሮት አይነት አለ እነዚህ ደግሞ ቅድም ያልኳችሁ አሪዮሳውያን ናቸው በአሪዮሳውያን ደግሜ ደግሜ የሚቀጠቀጠው ይህን ትምህርት ለምንድነው የለየለት የእብድ ትምህርት ነው የለየለት የአጋንንት ትምህርት ነው በጣም ስሁት የሆነ በጣም በጣም ውስጡ በጣም ኦካልቲክ የሆነ የስህተት ትምህርት ነው በጣም መንፈስ ቅዱስን የሚያስመርር ትምህርት ነው ኢየሱስን የሚያዋርር ትምህርት ስለሆነ ነው ደግሜ ደግሜ የምደበድበው ክብር ለእግዚአብሔር ይሁን ስለዚህ እንድታውቁት ነው በእውነት ከጠላችሁትም በእውነት እንድትጠሉት ትምህርቱን ሰዎቹን አይደለም ትምህርቱን እና የነከሳቸው ልክ የብዱሻ የነከሳቸው ይመስላል በቃ አንዴ ያስታቸዋል በአንድ ጊዜ መንፈስ ነው የሚያገኛቸው ስለዚህ አሮሳውያን አስተምህሮታቸው በመጀመሪያም ክፍለ ዘመን የከፋ ነው አሁንም አስተምህሮታቸው የከፋ ነው በጣም እየተስፋፎ ብዙዎችን እያሳቱ ይሄዳሉ በጣም በስላም ሀገር ተቀባይነት አላቸው በስላም ሀገር አይሰደዱም ጆባዊ ለምን ኢየሱስ ክርስቶስ ፍጡር ነው ብሎ ስለሚያዩ ስልምና ምንደሱ ስለሚል ነው በዚህ ዘመን ያሉት የህዋ ምስክር የሚባሉት እምነታቸው አይደንቲካል ነው ካሪዮሳን ጋር ኢየሱስ አምላክ ተብሎ ቢጠራ እውነተኛ አምላክ አይደለም ይላሉ የዘ ደሚጋድ ወይም ደግሞ አነስተኛ አናሳ አምላክ ብለው ነው የሚጠሩት በካፒታል ጂ ሳይሆን በእንግሊዝኛ ስሞል ጂ አርገው ነው የሚጽፉት የራሳቸው የሆነ ትምህርት አለ መጽሐፍ ቅዱስ አላቸው የራሳቸው መጽሐፍ ቅዱስ አላቸው እና መጀመሪያ ከፍታችሁ ዮሐንስ ወንጌል ምራፍ አንድ ላይ ሄዳችሁ ብትመለከቱ ቁጥር አንድ ላይ እኛ በእንግሊዝኛ በኦሪጂናል በኪንግ ተመልከቶት ተመልከቱት ተመልከቶት ተመልከቱት የሚናገረው ኢን ቢግኒንግ ወ the ጋድ ነው ካፒታል ጂ ነው የሚጠቀመው ጋድ የሚለውን ቃል ሲጠቀም እነሱ ግን የሚጠቀሙት ወርድ ወዝ ጋድ የሚለው ላይ ጋድን ስሞል ጂ ነው የሚጠቀሙት በዛ መጽሐፍ ቅዱሳቸውን ለይታችሁ ታውቃላችሁ ስለዚህ ኢየሱስ ክርስቶስ አምላክ ተብሎ ቢጠራም እውነተኛ አምላክ አይደለም ይላሉ እንደገና ደግሞ በአምላክነትና በዘላለማዊነት ከአብ ጋር ኩል አይደለም ስለዚህ ኢየሱስ በአምላክነቱ አናሳ ነው ኢየሱስ በአብ የተፈጠረ ነው የተወለደ አይሉም የተፈጠረ ነው ለዚህ ነው በነዛ ጉባኤዎች ሲወስኑ የተወለደ እንጂ ያልተፈጠረ ብለው አበው ያስተላለፉልን ክብር ለእግዚአብሔር ይሆን ስለዚህ ከእግዚአብሔር ፍጥረታት እንደውም መጀመሪያ የተፈጠረ የፍጥረታት በኩር ብለው ያስባሉ ማለትም ማለት ነው ኤሎሂም ወይም እግዚአብሔር የሹዋን እግዚአብሔር ኢየሱስን ፈጠረው ከዛ ደግሞ ከሌሎችን ፈጠረ ስለዚህ ኢየሱስ ከፍጥረታት መጀመሪያ ከአዳም መጀመሪያ ተፈጠረ እንጂ አዳምን የሚበልጠው በእድሜ ነው ይህንኑ አስተምህሮ በኢትዮጵያ ውስጥ ይሄ ኢየሱስ ሰየጠነ ብሎ ያስተማረ አስተማሪ ስሙን አልጠራው ሊመለስ ይችላል ነገ ምናለው ልጅ ነው ይስተካከላል ሲያስተምር ኢየሱስ እኔን የሚበልጠኝ በድሜ ብቻ ነው አለ እኔም በልጅነት ከእሱ ጋር ኩለኝ አለ እና እንደ አይነት ደፋር ሰባኪዎች ያሉበት ሀገር ነው ምንኖረው በጣም ያሳፍራል እና በአስተምህሮታቸው በእድሜ ብቻ አይደለም ኢየሱስ የሚበልጥ አዳኜ ነው ጌታ ነው የሞተልኝ ነው ንጉስ ነው ዘላለማዊ ነው አልፋ ነው ኦሜጋ ነው ሁሉን ያውቃል በሁሉ ቦታ ይገኛል ሁሉን ይችላል አንተ ቁርጠትን አትችልም ብያለው ባለፈው ቀን ስናገር ስለዚህ ልንጠነቀቅ ይገባል እ አንዳንድ ሰዎች አይሰማም ይሉኛል ትክክል ነው ወይስ ወታችሁ ግቡ አይሰማም የምትሉኝ ሰዎች ካላቸው እሺ ስለዚህ ኢየሱስ ክርስቶስ በእድሜ ብቻ አይደለም የሚበልጠን ረ በክብር ይበልጠናል በእውቀት ይበልጠናል በኃይል ይበልጠናል በአምላክነት ይበልጠናል እሱ ጻድቅ ነው እሱ ቅዱስ ነው በቅዱስና ረ የማይበልጠን ነገር የለም ደሞ እኛ ከኢየሱስ ጋር እንወዳደር እንጂ ልጆች ተብለ የተጠራ ነው እኮ በሱ ጸጋ ነው የታጠብ በሱ ደም ነው እና እንዴት አድርገን ነው በድሜ ብቻ ይበልጠናል ብለን እንደው እንደዛ ራሳችንን የቆለል ነው አምላክነ እየተባልን በየጉባያችን ላይ መነጋገር ይሄ ወንድም ሲያስተብር እንደዚህ አለ ከእጄ ይላል ከእጄ በሉ ይላቸዋል ከእጄ ከእጄ ጨረር ይወጣል ጨረር ይወጣል ድንቄም ጨረር ከእጄ ላብ ነው የሚወጣው ዩአር አር ስ ቢንግ አንድ ሠራ ሰው አንተ በቃ ያንን አድሚት አድርገ እግዚአብሔርን ጸጋ ለምን ጥሩ ሰባኪ ነ ጥሩ አስተማሪ ነ ጸጋው ከሰጠ ይበቃሃል ከሚገባው በላይ ዩኒክ ለመሆን በትውልዱ መካከል ሱፐርስታር ሆኖ ለመውጣት ድንቅ አስተማሪ ለመባል ቃላቶችን መጠምዘዝ መንፈሳዊነት አይደለም ከእጅ ጨረር አይወጣም ይህንንም ያላችሁ ሰዎች ይቅር ይበላችሁ እግዚአብሔር ከእጃችሁ ጨረር አይወጣም ከማንም እጅ ጨረር አይወጣም በኢየሱስ ስም ከእጁ ጨረር የሚወጣ ፈጣሪ የሆነ የእስራኤል ቅዱስ እግዚአብሔር ብቻ ነው ይሄ ብላስፈሚ ነው እግዚአብሔር መሳደብ ነው በጣም ነውር ነው ድፍረት ነው ኔቨር ወገኖች ሆይ እንደዚህ ተምሪ ላደኩምም ልማረውም አልፈልግም ኋላ ቅር ያሰኘኝ አልፈልገውም ዘመኑን ትራሽ ነገር አልፈልገውም ወገኖች ሆይ እንዲህ አይነት ትምህርት ከእግዚአብሔር አይደለም ብዬ ነው ቀበለው ስለዚህ ወገኖች ሆይ ስተት ከሆኑ ይታረማሉ እና ማወቅ ከፈለጉም ደግሞ መማር መንፈሳዊ አባትነት መንፈሳዊ መሪነት ታላቅ ወንድምነት እንደው አስተምረን እነው እንተዋወቅ ካላችሁ ፊል ፍሪ ል ሚ ል ር ን እናቀናችኋለን በእግዚአብሔር ነት ነገር ግን አማልክት አደላችሁ ቢንግ በአንድ ቫይረስ ተንፈራፍረ ትጠፋለ ቢ ሪ ርል አትዳፈር ኢየሱስ ሙሉ ሰውም ወይንም ሙሉ አምላክም አይደለም ይላሉ አሪዮሳውያን ኢየሱስ ሙሉ ሰውም ሙሉ አምላክም አይደለም ይላሉ ምን ይሁን ታዲያ ያ የእነሱ የአስተምህሮት ስህተታቸው ነው ሌላው ስለ አሬዮሳውያን ይህን ስል ላሳያችሁ ስተታቸው የእነሱ ስህተታቸው ደግሞ ተመሳሳይ ነው አሁንም ዲቫይን ኔቸር መለኮታዊ ተፈጥሮውን መለኮታዊ ማንነቱን የኢየሱስ ክርስቶስን መለኮታዊ ማንነት የሚክዱ አስተማሪዎች ናቸው አሬዮሳውያን የሚቀጥለው አስተምህሮት ያልኳችሁ ቅድም ተናገር ግን ለእናንተ እዛው ላይ ሻርቱ ላይ ላሳያችሁ እነዚህ ደግሞ አፖሎናሪዮስ ያልኳቸው ወይም አፖሎናሪዝም ቅድም ያልኳችሁ የግሪክ ፍልስፍና ክፉ ተጽዕኖ ነበረባቸው እና የኢየሱስ ክርስቶስ እንደ ሰው ስጋ ነፍስ ቢኖረውም አ አደለም አእምሮ ግን ምንድን ነው ይላል መለኮታዊ ቃል ነው ዲቫይን ሎጎስ ነው ብሎ ነው እና ኢየሱስ ክርስቶስ አምላክ ነው ሙሉ ሰው ግን አልነበረም ነው የሚለው እዛም ስህተት ነው ኢየሱስ ክርስቶስ እንደ ሰው አልተፈተነም ነው የሚለው ያ ደግሞ በቃ ለእኛ ሊራራልን አይችልም ካህል ሊሆን አይችልም ኢየሱስ ማለት ነው ይሄ የእነሱ አስተምሮ ነው አያቸው የሰው ፍልስፍና እንዴት አደጋ እንደሚፈጥር ይሄ ነው እነሱ አስተምሮ ይህንን ስዕል ተመልከቱት አፖለናሪዝም ት ይህ ማለት ማለት ነው ተመልከቱ ሰው ስብእናው አለ አምላክነቱ አለ ግን የሚክዱትን ተመልከቱች ሎጎስ ምትለዋል ኤክስ አርጌ አያቸው ሎጎስ ሎጎስ ማለት ዲቫይን ወርድ ማለት ነው ስለዚህ ስጋ ነፍስና መንፈስ የለውም ኢየሱስ ኢየሱስ ያለው ዲቫይን ሎጎስ ነው ይላሉ ስለዚህ ኢየሱስ ክርስቶስ ዲቫይን ምንድነው የሚሉት ማን ስፒሪት የለውም ሙሉ ሰው አይደለም ሙሉ ሰው አይደለም ስለዚህ የሆነ ሰው ነው ነፍስ አለው ስጋ አለው ግን መንፈሱ የሰው አይነት መንፈስ አደለም ያለው ዲቫይን ሎጎስ ነው መለኮታዊ ቃል ነው ስለዚህ ኢየሱስ ክርስቶስ ምንድን ማለት ነው ሰው ለማለት ያስቸግረናል አምላክ ነው የስ ግን ሙሉ ሰው ሆኖ መከራ አልተቀበለም ተጠማው ሲል አልተጠማም አልቆሰለም ኤሎሄ ሎሄ ለማሰብቅተኒ ሲለው የውሽት ነው ማለት ነው ሰው አልነበረም ማለት አያችሁ እንደ ዶክትሪኑ እንደሚበላሽ እንድታውልኝ ብዬ ነው እግዚአብሔር ስም የተባረከ ይሁን እና ወደሚቀጥለው አስተምህሮ ስንሄድ ትንሽ ኔትወርክ እያስቸገረኝ ነው ኔጋ የሚቀጥለው አስተምሮ ባለሳሳት ስለ አፖላኒዝም አሳያቸዋለሁ የንስጥሮሳውያን ላሳያችሁ ንስጥሮሳውያን ደግሞ በአስተምሮታቸው ይህንን ይመስላሉ ኢየሱስ ክርስቶስ የነበረው ሁለት ተፈጥሮ ሳይሆን ሁለት የተለያየ ስብና ነው ይላሉ በአንድ አካል ውስጥ ሁለት ፐርሰናሊቲስ ነበሩ አንድ አካል ነው ኢየሱስ ግን በውስጡ ሰው የሆነ ፐርሰናሊቲ ያለው ኖኖ እንደገና ደግሞ መለኮት የሆነ ፐርሰናሊቲ ያለው ግን ይሄ ስብናውና አምላክ የሆነው እንትን ስብናው በመለኮቱ ስር ይገዛ ነበረ ብለው ይላሉ ባጭሩ በስል አሳያቸው የእነሱ አስተምህሮታቸው they deny the ማለት በሁለቱ መካከል ሰውነቱና አምላክነቱ ፈጽሞ አይገናኙ በቃ አይገናኙ ሰውና አምላክነቱ ክፍተት አለው ነው ሚሉት ይሄም በራሱ የቻለ ሌላ የንስጥሮስ አስተምህሮ የስህተት አስተምህሮ ነው እና የሚቀጥለው ደግሞ አውጤኪያውያን የሚባሉ ናቸው አውጤኪያውያን በአስተምህሮታቸው የኢየሱስ ክርስቶስ ተፈጥሮ ሁለት ሳይሆን አንድ ብቻ ነው ይላሉ የኢየሱስ ስጋው ሳይቀር ሁለንተናው አምላክ ነበረ ይላሉ ሰውነቱና አምላክነቱ ተዋህደው ሌላ ሶስተኛ ተፈጥሮ ነበረው ቅድም ያሳየዋችው አውጥኪያውያን አስተምህሮት ነው ዩቲኪያኒዝም አስተምህሮት ማለት ነው እና ይህን በስዕል ባሳያችው ይህንን ይመስላል ዲናይ ዲስቲንክሽን ኦፍ በመካከል ያለውን ዲስቲንክሽኑን ልዩነቱን ሰውነቱና አምላክነቱ ያለው ልዩነት ዲና አድርገውታል እነዚም ሌሎቹን ትክክለኛ የሆነውን አስተምህሮ ላሳያችው ትክክለኛ የሆነው አስተምህሮ ይሄን ይመስላል ይሄ ኢየሱስ ክርስቶስ ከስላሴዎች አንዱ ነው አብ ወልድ መንፈስ ቅዱስ ይታያቸዋል ስብናው አይከፈልም እንዲሁም ስብናው አይቀላቀልም ባለመቀላቀል ብላ ነው ቤተክርስቲያን የምታምነ ስለዚህ ወልድ ኒግ ሲሰራ ምን ያደረጋል ማለት ነው የመለኮት የአብ የወልድ መንፈስ ቅዱስ ከስላሶች አንዱ ነው አካል አለው በሰብአዊ ተፈጥሮ ይሰራል የላኛውን ቀይ መስመር ላሳያችሁ ምናልባት ጠቋሚ ሌዘር ምልክት ላርግላችሁ ወልድ ማንኛውን ነገር ሲሰራ ሰብአዊ ነገር ሲሰራ በሰብአዊ ተፈጥሮ በውስጡ አለ በሁለቱም ስብና ውስጥ ይሰራል በመለኮት ስብና ውስጥ ይሰራል በሰብአዊነቱ ውስጥ ይሰራል ስለዚህ በሰውነቱ ሲሰራ ሎካል ነው በአንድ አካባቢ ነው የሚገኘው ያስተምራል ሊሚቴሽን አለው በሰው ሰው ስለሆነ በመለኮትነቱ ሲሰራ ግን ሁሉን ቻይ ነው በሁሉ ቦታ ይገኛል ሁሉን አዋቂ ነው ስለዚህ ኢየሱስ ክርስቶስ ምንድን ነው እንላለን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን ነው የምናምነው ስለዚህ ትክክለኛ በአንዳንድ በሀገራችን ባለች ቤተክርስቲያን ማለት ጥንታዊቷ ቤተ ክርስቲያን ተዋህዷል ነው ተዋህዷል ያ ያው ጥኪያዋን ትምህርት እንዴት እንዳለ እዛ ላይ እያስተማርኩ ከገባችሁ የግድ የሃይማኖት ስም ምጥራት ስለሌለብኝ ችግሩን ላሳያችሁ ይፈልጋለሁ ስለዚህ ኢየሱስ ክርስቶስ ስለ ሞቱ እናገራለሁ ስለ ሞቱና ስለ ትንሣኤው እናገራለሁ ስለዚህ ስለ እሱ ወደዛ ብሄድ ይሻላል አንዳንድ ውይይቶቻችሁን እያየው ስለሆነ ነው ታገሱ አንዳንዶቻችሁ በጣም ትቸኩላላችሁ ትምህርት ስንማር ስቴፕ ባይ ነው ምን መሄድ ያለብን ለዚህ ነው ብዙ ጊዜ ኮንን የምንወድቀው ስለዚህ መጀመሪያ ስለ ሞቱና ትንሣኤው ከመከራከራችሁ በፊት እየተማረን እንሄድ ስለ ኢየሱስ ክርስቶስ መለኮትነት አስቀመጥኩላችሁ ለኢየሱስ ክርስቶስ ሰብአዊነት አስቀመጥኩላችሁ በተለይ ስለ ብዙ ዲስፒውት ስላለ ስለ እሱ አንዳንድ ነገሮች ማሳየት ያስፈልገናል በጽሐፍ ቅዱስ እንግዲህ ሁሉን የሚችል በሁሉ ቦታ የሚገኝና ሁሉ የሚያውቀው አምላክ ስጋ ልብሶ ሰው ሆኖ ሲወልድ ለአእምሮ መረዳት በጣም አስቸጋሪ ይሆናል በጣም ረቂቅ ይሆናል ስለዚህ በሰው ተፈጥሮ ይህንን አምላክ ለመረዳት ይሄ መለኮት ስጋን ለብሶ ወረደ የሚለውን ለመረዳት በጣም አስቸጋሪ ሆናል የኢየሱስ ክርስቶስን አምላክነት መቃወም የኢየሱስ ክርስቶስን ወይም የክርስትናን አእማድ ማፍረስ ማለት ነው አንድ ሰው ኢየሱስ አምላክ አይደለም ካለ ክርስቲያን አይደለም በቃ ባጭሩ ኢየሱስ አምላክ አይደለም የሚል ክርስቲያን አይደለም ሌላ ሃይማኖት እኮ አለ እሱ አምላክ አይደለም ብሎ የሚያስተምር ስለዚህ አንድ ሰው ኢየሱስ ክርስቶስ አምላክ አይደለም ካለ እሱ ምን አይደለም ማለት ነው ክርስቲያን ነኝ ብሎ ራሱን መጥራት የለበትም አማኝ አይደለም የክርስቶስ አይደለም ስለዚህ በየዘመኑ ከነበሩት የቤተ ክርስቲያን ጉባኤዎች ባለፈው እንደ ነው ውስጥ ይህንን ሚኒስትር ያቃታቸው አንዳንድ ምምህራን ያው እንደ አሬዎስ ተመልክተናል እና አፖለናሪዎስ አሁን ያሳዩቸው አውጤካውያን እነዚህ አስተማሪዎችን አንዳንዶቻቸው በራሳቸው መንገድ መለኮትነቱን ሊተረጉሙ አንዴ ስብናውን ሲዘርዙ አንዴ መለኮትነቱን ሲዘርዙ አንዴ ዲቫይን ሎጎስ አይደለም ዲቫይን ሎጎስን ሲያወጡ ስለ ኢየሱስ ሙሉ አምላክ አይደለም ግማሽ አምላክ ነው ሶስት አራተኛ አምላክ ነው የሚለው አስተምሮ ፈልስፍናዊ ተጽዕኖ በላቸው ላይ ስለነበረ ነው አንዳንዶች ኢየሱስን እንደ ጥሩ የሃይማኖት መምህር ሊከበር ሊጠቀስ ይገባዋል እንጂ እንደ አምላክ ሊመለክ አይገባውም ይላሉ እስልምና ኢየሱስ ክርስቶስ ነቢያችን ነው ማለት ጀምረዋል አሁን ኢየሱስ የእኛ ነቢያችን ነው እንደ ነቢዩ መሐመድ ኢየሱስም ነቢያችን ነው ይላሉ ግን ይላሉ ደግሞ ግን ይሉና አንድ ያላ ልጅ ወይም ደግሞ የእግዚአብሔር ልጅ አይደለም አላ አይወልድም አይወልድም የሚል አስተምህሮትን ይናገራሉ ይሄ ሰልፍ የራሳቸው አስተምህሮ ነው ወደ እኛ በተለይ በክርስትና ጎራ ውስጥ ያሉ ሰዎች ግን በጥንቃቄ ሊረዱት የሚገባው ነገር መጽሐፍ ቅዱስም አበክሮ የሚያስተምራቸው ቁልፍ ነገሮች አሉ እነሱ ምንድናቸው የኢየሱስ ክርስቶስን ትንሣኤና መለኮታዊ ኃይሉ ሰው የፈጠራቸው የሰው አፈ ታሪክ እንዳልሆኑ ልናውቅ ያስፈልገናል መጽሐፍ ቅዱስን የሚክዱ ሰዎች ትንሣኤውን አያምኑ የኢየሱስ ክርስቶስን አምላክነት የማያምኑ ሰዎች የክርስቶስን ትንሣኤ ያምኑ ሞቶ ተነሳ ብሎ ስለምና አስተምራችሁ ወይንም ደግሞ ኢየሱስ ክርስቶስ አምላክ አይደለም የሚሉት ሁሉ ትንሣኤውን አያምኑ የጆባዎች ነስ ምንድ ነው የሚሉት በመንፈስ ያሆነ ነው እንጂ የሚሉት ኢየሱስ ክርስቶስ በአካል ከሙታን መካከል ተነሳ ብለው አይሉ ወደ ሲኦል ወረደ የሚለውንም አይቀበሉ እሱን መጣበታለሁ የምትነታረኩበት ሰዎች አላቸው ቢግ አይደለም እሱ ስለዚህ መለኮታዊ ኃይሉ እና ትንሣኤው የኢየሱስ ክርስቶስን አምላክነት አድማቂዎች ናቸው በደንብ የሚያሳዩ ናቸው ስለዚህ በዚህም ዘመን አሉ የኢየሱስን አምላክነት የሚክዱ ብዙዎች ከውጭ ያሉትን አይደለም የሚላቸው በእግዚአብሔር ቤት ክርስቲያኖች ነን እያሉ የኢየሱስ ክርስቶስን ትንሣኤ የሚማም ነው ለምሳሌ ኔ ባለውበት ሀገር ዩናይትድ ቸርች ኦፍ ከአራዳ ምትባላለች ወይም ፓርት ኦፍ ደግሞ የአንግሊካን ቸርች አለች ሁሉንም አያወክልም ትንሣኤውን ኢየሱስ ክርስቶስን በስብከታችን ነው ሕያውነቱን የምንናገረው እንጂ ኢየሱስ ክርስቶስ ተነሳ ምንለው በአካል አይደለም ስንሰብከው ነው ሕያው የሚሆነው ይላል እንደሱ አይደለም እንደሱ አይደለም ኢየሱስ ክርስቶስ ሊትራ ሞቶ ተነሳ መጽሐፍ እንደሚል በሶስተኛው ቀን ተነሳ ክብር ለእግዚአብሔር ይሆን ስለዚህ የአምላክነቱን የሚክዱ አስተማሪዎች አሉ ያንን ማድረስ ማድረግ አለብን ስለዚህ መለኩትነቱን የሚክድ ደግሞ ያለ ጥርጥር መጽሐፍ ቅዱስ እንክዷል መለኮትነቱን የሚክድ ደግመዋለሁ መለኮትነቱን የሚክድ ቅርታ መጽሐፍ ቅዱስንም ክዷል መለኮትነቱን የሚክድ መጽሐፍ ቅዱስ ክዷል ቅዱስ ለኢየሱስ ክርስቶስ መለኮትነት ከሚገባው በላይ ይናገራል ከሚገባው በላይ እስላሞች ምን ይላሉ ኢየሱስ ክርስቶስ እኔ አምላክ ነኝ ለእኔ ስገዱልኝ አላለም ብለው ይላሉ እነሱ በሚሉት መንገድ አይበለው እንጂ ስለ አምላክነቱ መጽሐፍ ቅዱስ በግልጽ ተናግሯል ኢየሱስ ክርስቶስ አምላክነቱ ሳይቀነስ ሰው የሆነ ሰብአዊነቱ ሳይቀነስ አምላክ የሆነ ፍጹም ሰው ፍጹም አምላክ ነው የሚለው የእውነተኛዋ ቤተ ክርስቲያን የተደላደለ እውነት ነው ይሄ ልናውቀ ያስፈልጋል ልድገመው ኢየሱስ ክርስቶስ አምላክነቱ ሳይቀነስ ሰው የሆነ ሰብአዊነቱ ሳይቀነስ አምላክ የሆነ ፍጹም ሰው ፍጹም አምላክ ነው ይሄ የቤተክርስቲያን አቋም ነው መጽሐፍ ቅዱስን የእግዚአብሔር ቃል ነው ብሎ የሚቀበሉ ሁሉ የኢየሱስ ክርስቶስን ምን አምላክነት መቀበል ይገባቸዋል መጽሐፍ ቅዱስን እንደ እግዚአብሔር ቃል አምኖ የኢየሱስ ክርስቶስን መለኮትነት መካድ ፈጽሞ የማይቻል የማይመስል ነገር ነው መጽሐፉን ያመነ ኢየሱስ አምላክ እንደሆነ ያውቃል መለኮትነቱን የሚክድ መጽሐፍ ቅዱስንም ያለምንም ጥርጥር ክዶታል ብል ማጋነን አይሆንብኝም እግዚአብሔር እናመሰግናለን ጥቂት ደቂቃዎች አሉኝ ቶሎ ቶሎ ተናግሬ ይቀጥላለሁ ምክንያቱም የጀመርኩት በጣም ሰፊ ቶፒክ ስለሆነ ቸኩ እያልሰብክም ብያችኋለሁ በጥንቃቄ አስተምራችኋለሁ ለምን ከዚህ በኋላ አንዳንዶቻችሁ ተላላቅ ሰባኪዎች ልትሆኑ ትችላላችሁ እህቶችም ወንድሞችም ልጆቻችሁን ታስተምራላችሁ ትውልድ ትመልሳላችሁ ስለዚህ የሚቀጥለውን ትውልድ ለመዋጀት ይሄ የተደላደለ እውነት ነው በዚህ እውነት ላይ ቤተ ክርስቲያን ትመሰረታለች ወገኖቼ ሆይ ስለ ኢየሱስ ክርስቶስ መለኮትነት እየተነጋገር ያለ ነው ኢየሱስ ወደ ምድር በመጣበት ጊዜ አብሮት የነበረ እንጂ ኢየሱስ ወደ ምድር በመጣ ጊዜ አምላክነቱን ትቶ ነበረ ማለት አይቻልም ኢየሱስ ክርስቶስ ወደ ምድር ሲመጣ ሙሉ ለሙሉ ትቶታል ወይ ይሄ በስነ መለኮት ያለ ዲስፒዩት ነው ትቶ መጣ ወይ ስጋ ብቻ ሆኖ መጣ ወይ ወይስ መለኮትነትንም ይዞ መጣ በመጽሐፍ ቅዱስ ውስጥ ስናንብ በምድርም ላይ ኢየሱስ ክርስቶስ አምላክነቱ ሲገለጥ እንመለከታለን ትቶት መጥቶ ቢሆን ኖሮ ያ መለኮታዊ ባህሪው ማኒፌስት አያደርግም ነበረ የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ ውስጥ ተጠቅሷል ኢየሱስ ክርስቶስ አምላክ ስለሆነ በመለኮታዊ ስሞች ተጠርቷል ጥቅሶች ልንገራቸው ለምትጽፉ ሰዎች ሃሌሉያ ኢየሱስ ወደዚህ ሲመጣ መለኮትነቱን ትቶት አልመጣም ይህን ወቁ በስጋ ቢመላለስም ምን አላረገም መለኮትነቱን አልተወም ምንብያቸዋለው ቅድም ኢየሱስ ክርስቶስ አምላክነቱ ሳይቀነስ ሰው የሆነ ሰብአዊነቱ ሳይቀነስ አምላክ የሆነ ፍጹም ሰው ፍጹም አምላክ ነው ብያቸዋል ስለዚህ የእግዚአብሔር ቃል የሚለውን ከተቀበልን የእግዚአብሔር ቃል ስለ ኢየሱስ መለኮትነት የሚናገራቸውን ጥቅሶች ልተውላችሁ ይሄ በጣም ወሳኝ ጥቅሶች ናቸው አንሷቸው ጥቅሶቹ ይነበቡ አደራላቸዋለሁ የኢየሱስ ክርስቶስን አምላክነት የሚያሳዩ እንደገና ደግሞ የኢየሱስ ክርስቶስን በመለኮታዊ ስሞች መጠቀሱ መጠራጡ ይህን ተመልከቱ እነዚህን ጥቅሶች ውሰዷቸው አሌሉያ ፕሬዝ እሺ አስር ደቂቃዎች አሉኝ አንድ ሰዓት ተክለው ብዙ ጊዜ ማስተምራችሁ እና ማክሰኞ ወይም ሮብ ቅርታ እንቀጥላለን ልቀጥል ኮፒ ካረጋችሁ እሺ ይህንን ተመልከቱልኝ ኢየሱስ አምላክ ስለሆነ እነዚህ መለኮታዊ ባህርያቶቹ ተገልጠዋል በምድር ላይ ሲመላለስ በቃሉ ላይ በብሉም በአዲስ ኪዳንም ላይ ተገልጠዋል ዘላለማዊነቱ ተመልካቱ ኢሳያስ 96 ላይ አደለም የሚናገረው ወንድ ልጅ ተሰጥቶናል ድንቅ መካር ሀያል የዘላለም አባት ሃሌሉያ ዮሐንስ 1 ከ1 እስከ 2 ላይ የራይ 1 8 ላይ ቁጥር 22 ላይ እነዚህ በሙሉ ምራፍ 22 ቁጥር 13 ላይ እነዚህን ጥቅሶች እናንተ ተመልከቷቸው ሁሉንም ጥቅሶች ለማንበብ አንችልም እናንተ ግን እነዚህን ጥቅሶች ውሰዱ ስክሪንሾት እያደረጋቸው በሁሉ ስፍራ መገኘቱን ተመልከቱ ሁሉን አዋቂነቱን ተመልከቱ ሁሉን ቻይነቱን ተመልከቱ አለመጥፋቱን ወይንም በእንግሊዘኛ አንሚውትብል ይባላል አንሚውትብል መሆኑን ኢየሱስ ክርስቶስ ኤግዚስት ማድረግ አለማቆመውን አንሚውትብል አለመጥፋቱን በአጠቃላይ ምናለው አለው አብ ያለው ባህርያቶች ሁሉ እሱ እንዳለው በመጽሐፍ ቅዱሳችን ላይ በግል ተጽፏል ስለዚህ ኢየሱስ ክርስቶስ መለኮት እንደሆነ መካድ ማለት መጽሐፍ ቅዱስን መካድ ማለት ነው ምላችሁ ነው ወገኖቼ ሆይ እየቀጠልኩኝ ይሄድና የሚቀጥለውን ነገር ልመልከትላቸው ላሳያችሁ ጥቅሶች አሁኑም ፎቶ ቁልፍ ጥቅሶች ናቸው የሰጠኋችሁ ፕሊዝ እነዚህ ጥቅሶችን አትለፏቸው እስካን አርጓቸው ወይ ቫቴቨር ፎቶ አንሷቸው በሚመቻችሁ መንገድ እነዚህ ኖቶች ያዟቸው ኢየሱስ ፈጣሪነቱ ተገልጧል ተመልከቱ እነዛ ጥቅሶችን ሁሉን ለሰው ልጆች የሚያዘጋጅ ወይም ጀሆቫ ጃራ ወይም ደግሞ የሚያዘጋጅ አምላክ ዘ ፕሮቫይደር እሱን እንመለከታለን ኢየሱስ የኀጢአት ይቅርታን መስጠቱን አምላክነቱ ተገልጧል ተመልከቱ ኃጢአትን መሠረይ መቻሉ ኃጢአትን ይቅር ማለት መቻሉ አምላክነቱን ያሳያል ኢየሱስ ከሞት በትንሣ የመነሳቱ ይሄ በቅዱሳት መጽሐፍት የተመሰከረለት ነው ኢየሱስ በመጨረሻው ዘመን ነገርን ሁሉ አዲስ እንደሚያደርግ በቅዱሳት መጽሐፍት ተመስክሮለታል ቅዱሳት መጽሐፍት የሚሉትን ተመልከቱ ኢየሱስ አምላክ ስለሆነ መጽሐፍ ቅዱስ መለኮታዊ ክብር እንደሚሰጠው እንደ አምላክ ነው አድሬስ የሚያደርገው ቅዱሳት መጽሐፍት እንጂ እንደ ሌላ አይደለም ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለናል አሁን ፍጹም አምላክነቱን ዛሬ ተነጋግረናል የሚቀጥለው ሳምን ደግሞ ጌታ ቢረዳን ስለ ኢየሱስ ክርስቶስ ሰውነቱን ሰውነቱን ሰው መሆኑን ይህንን በትክክል እንማራለን ወገኖች ሆይ እግዚአብሔር ስም የተባረከ ይሁን እነዚህ አስተምህሮቶች በሕይወታችን ላይ የተደላደልን ክርስቲያኖች እንድንሆኑ ያደረጉናል ኢሞሽናል ያልሆንን ስናመልክ እውነት ገብቶን እንድናመልክ የምናመልከውን እያወቅን ኢየሱስ ብለን ስንጠራው ምን አይነት ጌታ እንደሆነ እያወቅን እንድናመልከው ያደርገናል ስለዚህ ስለ ኢየሱስ ክርስቶስ መማራችን ጀምረናል ስለ መለኮት ትምህርታችን መካከል ላይ እየገባን ያለ ነው ገና በስ ዜቱ የተሻለ በጣም ብዙ መንፈሳዊ ሚስጥራቶችን አብረን እንማራለን እግዚአብሔር ይባርካችሁ ጥሩ ተማሪ የሚያደረገው እንግዲህ የቤት ስራ ይሰራል ሪቪው ያደረጋል ጊዜ ስለሌለኝ ነው ጥያቄ የማልሰጣቸው ሪቪው የማድረግ ምንም ጊዜ የለኝም ሌሎች አብያተ ክርስቲያናትን አገለግላለሁ ሌሎችም ጋር በተለያየ መንገድ ምሰራው ስራው ስላሉኝ ምንም ጊዜ የለኝም ስለዚህ እናንተ ግን እንድትተባበሩ የምችሉት የሰጠዋችሁን ሁሉ በእግዚአብሔር ቃል ፈትኑ በእግዚአብሔር ቃል አንብቡት አዋህዱት እያንዳንዱን ጥቅስ ቁጭ ብላችሁ አነቡት እውነት እንዲህ ነውን እያሉ የቤሪያ ሰዎች ቃሉን ይመረምሩ እንደነበረ የምትማሩትን ሁሉ በእግዚአብሔር ቃል ተሽ ታርጉት ፈትኑ ሁሉም ፈትኑ መልካሙን ያዙ እግዚአብሔር የሰማ ነውን ይባርክልን የምንወደው ጌታ የሚወደን ጌታ ኢየሱስ እሱ የተባረከ አምላክ ነው ጌታ ኢየሱስ ይባርካችሁ ተባረኩ ለበረከቱ ነው ጌታ አመሰግናለሁ እነዚህን ጻድቃ መልካምነት በእነሱ ላይ ይሁን ቸርነት በእነሱ ላይ ይሁን ይሄ የሰማ ነው ቃል እንዲዋሃደን እንዲጠቅመን ፍሬንድ እናፈራበት መሰረታችን የተናጋ እንዲስተካከል እውነት በእኛ ላይ እንድሰለጥን የበለጠ እንድናገለግልህ የበለጠ እንድናመልክህ የበለጠ እንድንገዛልህ በእኛ ሁለንተና ያንተ ፍቅር እንዲገለጥ የአንተ ቅድስና ያንተ ጻድቅነት ያንተ ሕያውነት እንዲገለጥ በጌታ በኢየሱስ ስም ሁለንተናችንን ሕያውና ቅዱስ መሥዋዕት አርገን ለአንተ እንሰጣለን ወገኖቼን ባርካቸው በምሽት ጌታ የተቀመጡትን እህቶቼን ወንድሞቼን ባርካቸው በቀን በቀትር ያሉትን ባርካቸው በስራ ቦታ ብሬክ ላይ ሆነው የሚሰሙኝን ባርካቸው በቤት ሆነው የሚያደምጡኝን ባርካቸው በጌታ በኢየሱስም የእግዚአብሔር ቸርነት በእነሱ ላይ ሆን እግዚአብሔር ይባርካችሁ ፊቱን ያብራላችሁ መልካምነቱን በፊታችሁ ያሳልፍ በቸርነቱና በምሮቱ የመደነቅ ዘመን ያርግላችሁ እግዚአብሔር ከእናንተ ጋር ይሁን ተባረኮ ለበረከቱ ነው ኢየሱስ ጌታ ነው Amen, amen. Shalom. Praise God.

there yeah. you.